ከመጽሐፈ መሳፍንት ቀጥሎ ያለጋል። ምናልባት አንተም ሃርድ ኮፒ ላዛችሁ ሰዎች የሩትን ታሪክ ተሰብኮም ያክሱ። ኦኬ እሺ፣ መጽሐፉን አንብቦት የሚያክሱ እና አጥንቶት የሚያክሱ ታንክ ዩ። በቃ ስለዚህ ብሶ ጋር መግባባት ይችላል። የተወሰነ ነው መደክመው ማል ታሪክ ለመናገር እንዳልሞክር ብዬ ነው። ስሙ የመጽሐፈ ሩትን ታሪክ እቺ ሴት ስትፈልጉ በጣም የሚደንቅ ነገር ታያላችሁ። ሃሌሉያ ሃሌሉያ በልማ። እኔ በህይወቴ መጽሐፍ ቅዱስ ስገባ በርግዶ የሚጥሉኝ ሰዎች አሉ። ድንገት ቆርጠው ከእግዚአብሔር ጋር የሚያላተሙኝ ሰዎች እግዚአብሔር በኢየሱስም አይታችኋቸው ወደ እግዚአብሔር ዓለም የሚጨምሩ የእግዚአብሔር ሰዎችን መረዳት የሚሰጥ አይን ይከፈትላችሁ። እግዚአብሔርን ዛሬ ሳይሆን እግዚአብሔርን በዘላለም ማንነቱ የሚያሳዩአችሁ ሰዎች። አሜን። ምን አልኩኝ? እግዚአብሔርን ዛሬ ሳይሆን እግዚአብሔርን በዘላለም ማንነቱ የሚያሳዩአችሁ ሰዎች። እደግማለሁ፣ እግዚአብሔርን ዛሬ ሳይሆን እግዚአብሔርን በዘላለም ማንነቱ የሚያሳዩአችሁ ሰዎች። ሩትን ካያችኋት ኖሃሚን የምትባል ሴት ከባሏ ጋር ሁለት ወንድ ልጆቿን ይዛ በረሃብ ምክንያት በፍጹም ወደ ተከለከለ ዓለም ገባች። ሞአብ የሚባል ዓለም፣ ሞአብ የሚባል ሀገር። ሞአብ ማለት ከሎጥ የተወለዱ ከልጆቹ የተወለዱ ልጆች ናቸው። ከገዛ ልጆቹ የወለዳቸው ናቸው። የተረገመ ሕዝብ ነው። ስሙኝ፣ ስህተት አደገኛ ነው። በጣም ረዥም ሰዓት ይከተላል። ዛሬ ግን በጌታዬ በኢየሱስም ስህተቴ በሉ እስኪ ከነፍሬው ዛሬ ይራገፋል። ሎጥ የመጀመሪያ የሰራው ስህተት ከአብርሃም መለየቱ ነው። የሙጤ ስለማለት ነው እያወራሁ ያለሁት። ሎጥ አብርሃም እንኳን ቢገፋው እንደዚህ ማለት ነበረበት፣ በፍጹም ሕያው እግዚአብሔርን በነፍስህ እምላለሁ አልለይህም ማለት ነበረበት። ነገር ግን ሎጥ ተገዳዳሪ የሆነ ሐሳብ ከልቡ ስለነበረ አብርሃም በተባረከበት መጠልቅ ስለተባረከ ሎጥ እንደዚህ ያስበ፣ ከአብርሃም ተለይቼ እንደ አብርሃም አይነት ሰው መሆን ይችላል ነው። ጥሩ ሐሳብ ነው፣ ግን ምንጩ ከየት እንደሆነ ግን አላወቀም። ዛሬ በኢየሱስ ማኖቻች ከፈቱ። ብሶ ተሰባብሮ ወድቆ በቃ ክስክስ ብሎ ሳይ በጣም ነፍስ የሚወጣው እና ደግሞ ምንም ማድረግ አትችልም። ሎጥ ይህን ካደረገ በኋላ ወጣ። ከዛ የዚህ ኪሳራ ውጤት ደግሞ የሄደበት መንገድ በጣም ነውረኛ ነበር። ከዛ ቀጠለ፣ ገባ፣ ከልጆቹ ወለደ። ሚስቱ የጨዋውልት ሆነች። ልጆቹ በቃ ዘር ሳንተካ ከምንሞት ብሎ ሴት ልጆቹ ከእርሱ ጋር ወይን አጠጥተው አስክረው ተኙ። ከእሱ ጋር ልጆች ወለዱ። ሞአባውያን የሚባሉ አሞናውያን የሚባሉ ዘሮች ተወለዱ። ከዛ እግዚአብሔር ኔቨር አለ፣ በዘመኔ ሁሉ ሞአብና አሞን የሚባል ዘር ከቤተ መቅደሴና ከስርዓቴ እንዳይገባል፣ ፈጽሞ ከዚህ ሕዝብ ጋርም እንዳትተባበረዋል። እግዚአብሔር ረገመው። ኖሃሚን ከዚህ ሕዝብ ነው ሄዳ የተገኘችው። ከአገሯ ረሃብ ሲሆን ለቃ ሄደችው። የት ነው? ሞአብ ነው። ስታለች፣ ከችግሯ የተነሳ የማይገኝ ቦታ ተገኝታለች። ነገር ግን እግዚአብሔርም ደግሞ ዝም አይልም። ባሏን ጧ አረገው፣ ቀጠለ፣ ልጆቿ አገቡ። ሁለቱ ወንድ ልጆቿ አግብተው ሲኖሩ ሁለቱም ወንድ ልጆቿ ሞቱ። ኖሃሚን ብቻዋን ቀረች። የሚደንቀው ግን የእግዚአብሔር ድምፅ የሌላት ነገር ግን በተገኘችበት ጊዜ የእነሱን ድርጊት ሳይሆን አምላካቸውን ያየች ግን አንድ ሴት አለች። ዛሬ እኔ ከፈት አብራ በኖረችባቸው ጊዜዎች ውስጥ ስለ አምላካቸው የሚወራውን ታሪክ የሚያወሩትን የሚናገሩትን ሰምታ እነሱ ሪሲቭ ባላደረጉበት አቅም ሪሲቭ ያደረገች ሴት ግን አለች። ሞአባዊ ናት እንዳትረሳሩት። ምን አልኩ? ወደ መቅደሴ፣ ወደ ስርዓቴ፣ ወደ እኔ ዓለም እንዳይመጣ የተባለ ህዝብ ልጅ ናት ሩት። ኖሃሚን አሁን ትቼ የመጣሁት ሀገር እግዚአብሔር እንደገና ጎብኝቶታልና ልመለስ፣ ምክንያቱም ከዚህ ምንም አልቀረኝም አለች እና ሁለቱን ልጆቹ የልጆቿን ምራቶቿን ጠርታ ኑ ልባርካችሁ፣
ልለያችሁ ልሰናበታችሁ አለች። ሁለቱም ቀረቡ። እግዚአብሔር ይባረክ። በጣም እኮ አንዳንዴ በጣም የጌታ መንፈስ በኢየሱስ ስም እና ሁለቱም ልጆች ተከተሏት የተወሰነ ከዛ ነው አሚ እንደዚህ አለች ሩት እኔ አሁን ላንቺ ባል መስጠት አልችልም ኦርፋ እኔም ላንቺ አሁን ባል መስጠት አልችልም እንዴው ከዚህ በኋላ የማግባት እድል የለኝም ማለች እንዴው የማግባት እድል እንኳን ኢኒ ሚራክል ዛሬ ቢመጣና ዛሬ ብጸንስ ለእናንተ ባል እስከሚሆን ብዙ አመት ይቆያል ስለዚህ ከኔ ጋር መምጣታችሁ ትርጉም የለውም ባል ልሰጣችሁ ስለማልችል ተመለሷለች ኦርፋ የምትባለው አልቀሳ በቃ እግዚአብሔር ካንቺ ጋር ይሁን አምላክሽ ካንቺ ጋር ይሁን ብላት ታትይች ሩት ግን አንነገራለች ፈጽሞ አልተውሽም አሜን ምናልሽም ተመልከት ሩት እንደዚህ ማለት ነበርባት አንቺ ማትረቢ ሴት አምላክ ይያለሽ አምላክሽን ትተሽ መጠሽ ባልሽ የሞተብሽ በእግዚአብሔር የተቀጣሽ የገዛ ልጆችሽ የተቀጡብሽ ምናምንቴ የተረገምሽ ሴት ካንቺ ጋር ምን አለኝ ነበር ማለት የነበረባት አይኔ ከፈት ዛሬ ደርሰኩ ምትቆለል እንኳን ተፈራጁ ነን እና የሚገርም ማይመለከተን በሰው ላይ ስትፈርድ ሰዎች ላይ የሚፈረድባቸውን ሐሳብ አምጥተ አንተ ላይ ትከምራለህ ዛሬ በኢየሱስ ማይኔ ከፈት ባልሰራው ስራ እኮ ነው ተሰቀይ እደግማለሁ ባልሰራው ስራ ነው ተሰቀይ ዛሬ በኢየሱስ ልንገር ባልሰራው ስራ ሰዎች በሰሩት ነው ተሰቀይ አሁንም ደግሜ ልንገር አንተ ባልሰራው ሰዎች ግን ምን ባሉት አልሰማ አንተ ምን ባላልከው ሰዎች ግን ምን ባሉት ለምን ሲባል በሰዎች ላይ ስትፈርድ ሰዎች ላይ የምትፈርድበት ነገር አንተ ሳትሰራው ነገር ግን መጥቶ ዋጋውን የምትቀበለው ግን ማን ነህ ዛሬ አይኔ ከፈት አንተ ባልሰራው ሰዎች በሰሩት አው ምን ስለአደረክ ስለፈረድክ ሳይመለከተ ስለበየንክ ስለዚህ እግዚአብሔር የነሱን ፍርድ በማን ላይ ያመጣል ዛሬ በኢየሱስ ማይኒ ከፈት ነፃ ወጣለሁ በልማ አይመለከተኝም በል ከቻልኩ በልማ የዘላለሙን የእግዚአብሔርን ሐሳብ አያለሁ ካልቻልኩ ደግሞ ዝም እላለሁ ሩት መፍረድ አልፈለገችም መገምገም አልፈለገችም ይልቁንም አንነገራለች በፍጹም አምላክሽ አምላኪ ይሆናል አሜን ህዝብሽ ደግሞ ህዝቤ ይሆናል አንቺ ብትሞቺ ከሞትሽበት እሞታለሁ አሜን በልማንት ብልጥ ያልሆኑ ሰዎች እግዚአብሔርን ማኒፑሌት ያደርጉታል ብያችኋለሁ ከዚህ በፊት ታስታውሳላችሁ ብልጥ ያልሆኑ እግዚአብሔር ማኒፑሌት ይደረጋል እግዚአብሔር አቤት ብልጥ ሾላካ ሰው የሆነ ሰው እንደሚበዘብዝ እግዚአብሔር ይበዘብዛል አሜን ግዴ ለም ዝም ብለ ሰማኝማ አያም ማሩፍ ጋር እግዚአብሔር ምን ይላል በጣም ይደንቃ አምላክ ምክንያቱም ሄደ ማንነቱን ካወቀው በማንነቱ ውስጥ ደከገባ እግዚአብሔር ዝም ብሎ ለሚፈስ ሳቋርጥ መለቀቅ ይጀምራል ነገር ግን ልቡን ማግኔትና ፍላጎቱን ማወቅ ይጠይቃል አሜን ሰማኝ እግዚአብሔር ማንንም ሰው ዝም ብሎ ወዶ ያቀም ምናልኩ በፍጹም ተጠቀቅማ ማንንም ሰው እግዚአብሔር ዝም ብሎ ወዶ ያቀም ምናልኩኝ ሰው ሁሉ እንዲሁም ብሏል ወዷል እኮ ነገር ግን ሰውን እንዲው ሲወደው ዝም ብሎ ናና በቃ ከዛ በኋላ እኔ ጭንባለሁ ብሎ ግን ያቀም አኔ ከፈዛሪ እው አቤልና ቃየል ሁለት የመጀመሪያ ወንድ ልጆች ናቸው በሰው ዓለም ውስጥ የተገኙ ከአዳም ቀጥሎ ሲመጡ ግን አቤል እግዚአብሔርን ፈለገው ቃየል ጉዳዩ አልነበረም ፈለገና ልቡን ሲፈልግ እግዚአብሔር ሕይወት ደስ ይለዋል አሜን አኔ ከፈት ምን ደስ ይለዋል በህይወት የሚደሰት አምላክ ነው ስለ ህይወት ክብር ያለው አምላክ ነው ህይወት ደግሞ እንዲበዛ እንዲጨምር የሚፈልግ አምላክ ነው ስለዚህ በዚህ ህይወትን በሚወድ ለህይወት ክብር ባለው አምላክ ፊት ስቀርብ አለ ህይወት ይዤ ነው መቅረብ ያለብኝ አለ አይኔ ከፈተማ ከዛ መስዋዕት ሲያቀርብ ይዞ የቀረበው ህይወት ያለው ነገር ነው ይዞ የቀረበው እግዚአብሔር እንደዚህ አለ ሰዓት አርጎ መስዋዕቱ መለሰለት ያ ግን እግዚአብሔር ይሰማው ባይሰማው ልቡ ደስ ይለው ባይለው ብቻ በእግዚአብሔር ፊት ተገኝቶ ደርሶ መመለስ ነው የፈለገው ስለዚህ ከሰበሰበው ፍራፍሬ አምጥቶ ያውል እንግዲህ ከፈለክ አንድ ደው ከፈለክ እንደፈለክ አድርገዋል እግዚአብሔር ፊቱን አዞራሚ ዛሬ በኢየሱስ ስም የእግዚአብሔር ልብ አሜን የፍቃዱን ዕውቀት በልማ
አባቴ ሆይ በመንፈስ በኩል ታበራልኛለህ አሜን የእግዚአብሔርን የፍቃዱን ዕቀት መረዳት ያው እግዚአብሔር ልንገር ፈጽሞ እኮ 3 ስቴፖች አሉ ታቃላችሁ 3 ስቴፖች አሉ የሰው ልጅ የመገለጥ ስቴፕ አለ መገለጥ የሚመጣለት ዕቀት ምናም ሪቪሌሽን ዝም ብሎ ዕቀት ብቻ መረዳት የሚመጣለት ከዕቀት በኋላ ሰው የሚያሰላስልበት ጊዜ አለ የመጨረሻውና 3ኛው ሰው ገብቶ የሚዋኝበት ጊዜ አለ ገብተ ስትዋኝ ዕቀት ያስፈልግህ ጥቅስ ያስፈልግህ ጌታ እንዲላል ማለት ያስፈልግህ ኢቭን አንተ መናገር ያስፈልግህ ራሱ እግዚአብሔር አንተ ስትፈስ ይፈሳል ሰምታችሁ አንተ ፍሎው ስታደርግ በሄድክበት እግዚአብሔር ይሄዳል በሄድክበት ነው ምልኮ ወደዚህ ብትሄድ ይሄዳል ብትረግም እግዚአብሔር ይራገማል ብትባርክ እግዚአብሔር ይባርካል ብትቆም እግዚአብሔር ይቆማል ብትሄድ እግዚአብሔር ይሄዳል መቼ እዛኛው ሌቭል ላይ ስትደርስ ዛሬ በጌታዬ በኢየሱስ ይሄ የግሎሪ ሌቭል አለ ስለ ፕሬዘንስና ስለ ግሎሪ ከዚህ በፊት አውርቻችኋለሁ ስለ ፕሬዘንስና ስለ ግሎሪ ስለ ህልውናና ስለ ክብር ህልውና የሚባለው ነገር ድንገት የሚመጣና የሚሄድ ነው ግሎሪ ግን አይሄድም አይመጣም አሜን አንዴ ከተገኘ ተገኘ ነው በቃ አለቀልህ ግሎሪ ውስጥ ከገባ ጨረስ አሜን ከዛ በኋላ ነገር ተበላሽ ማለት ነው ምንም ነገር በፊትህ ምንም ነገር መቆማችን የሚቃጠላል ይቀልጣል ሃሌሉያ እንግዲህ አስማኝ እቺ ሴት በያው ነፍስሽ ምላለው አምላክሽ አምላክ ይሆናል ብላ ኮንፌስ አደረገች አሜን በልም ያፌ ቃል ይጠምደኛል ብልስኪ ነገር ግን ያፌ ቃል የሚጠምድ ልብ ውስጥ ያለቃል ምን ውስጥ ያለቃል ለዚህ ነው እግዚአብሔር ቃል ሲናገር መጀመሪያ ሰው በልቡ አምኖ ይላል ከዛ በአፉ ተናግሮ እንዲል በላችሁ እኔ ልተርጉምላችሁ ኃይል ያደርጋል ምን ይላል የመዳን ኃይል ያደርጋል የክብር ኃይል ያደርጋል የመታደግ ኃይል ያደርጋል ንጻ የመውጣት ኃይል ያደርጋል ዋቴቨር በህይወቱ ይደረግ የሚገባው ነገር ያደርጋል ሰው ግን መጀመሪያ ግን በልቡ ሊኖር ይገባል አሜን ዛሬ በሉስኪ መንፈስ ቅዱስ ሆይ ልቤን ክፈትና አራስክን ግለጥልኝ በኢየሱስ ስም ልባችሁን ዛሬ እግዚአብሔር ይከፍታል አሜን ያው እግዚአብሔር ምስክሬ ነው አሜን እግዚአብሔር ቃል ዝም ብሎ ያመጣም እግዚአብሔር ሲናገር ለመስራት ነው የሚናገር በኢየሱስ ስም እግዚአብሔር ለመጠገን ነው የሚናገር እግዚአብሔር ለመፈወስ ነው የሚናገር ሃሌሉያ እስኪ ዛሬ በሉማ ልቤ ይከፈታል እግዚአብሔርን እንደ እግዚአብሔርነቱ አየዋለሁ የአምልኮት መልክ ያላቸው ማለት የሚያመልኩ የሚዘምሩ የሚናገሩ የሚሰብኩ ቃል የሚያወጡ ግን ኃይሉን የካዱ ሰዎች አሉ። አሁን ምን አይነት ሰዎች ናቸው ካላችሁ ልባቸው ውስጥ የማይኖሩ ሰዎች ናቸው እንደዚህ ሰዎች መዘመር ይችላሉ መናገር ይችላሉ መስበክ ይችላሉ ቃል ማውጣት ይችላሉ ነገር ግን ኃይሉ ምን እንደሆነ ግን አቁና ስለ ኃይል ስትመጣ ተቶቶቶ ይሏል ኖ አይደረግም ይላል ዛሬ ሪሊጂን የትም ቦታ ያለ የምነት ተቋም ማንንም በተራይ መጽሐፍ ቅዱስን የሚያነሳ ክርስትና ተብሎ የሚጠራ በጣም ብዙ የምነት ተቋም የግጭቱ መነሻ ምንድነው ችግራቸው ምንድነው ለከጠየቀኝ ኃይልን አይፈልጉም እና ኃይል ስታረቅ ወይ ጠንቋይ ነው ይሏል ወይ መተተኛ ነው ይሏል ወይ ምታት ነው ይሏል ወይ ድግምት ነው ይሏል ወይ የሆነ ነገር ይሏል ከአምሯቸው በላይ ይሆናል ለምን ሲባል የአምልኮት መልክ ነው እንጂ ያላቸው ኃይሉ ምን አይሉ ዛሬ በኢየሱስም እኔ አሁን ሰዎችን ለመተቸት አይደለም ነግርህ አንተ ውስጥ ይሄ ሰው አለ አንተ ውስጥ ይሄ ሰው እንትመዝኗል ሁሉ ግዜ ለአንተ ፐርፌክት ሰው ይሄ ነው ሚዲያ ላይ ቴሌቪዥን ላይ ወይም የሆነ ቦታ አቆም ይገርም ምርጥ የሚያማምር የዝማሬ ልብስ የለበሱ በጣም በበቀ ሳውንድ ሲስተሙ ሃርመኒው የተስተካከለ ሳውንድ ሲስተም ያለው መዝሙር የሚዘምሩ በጣም የተዋበ ስርዓት ያለበት ቸርች መተገኝ ዋው ነፍስም አልቀረልኝ ነው እንት ለምን ያምልኮት መልክ አለ ነገር ግን እንደዚህ አትልም ምንድነው የተደረገው ኃይል በኖርማል በከበሮ ተዘምሮ ሰው ይሄዳል ስለ ኢየሱስ ዘምሮም ሰው ይሄዳል ስለ ሴት ተዘፍኖም ኮንሰርት የሙዚቃ ኮንሰርት ተደርጎም ሰው ፌንት ይወጣል what's the difference ያንተ መገኘትና የነዚህ ሰዎች መገኘት ልዩነቱ ምንድነው ኃይልን ካላወቅ በስተቀር ምንን ካላወቅ ኃይልን መለየት ከጀመርክ ግን ያንተ መገኘትና የነዚህ ሰዎች መገኘት ይለያል አንተ የተገኘህበት ቦታ ላይ ስሜትህ ኃይል ለሚነቃቃ አንተ የተገኘህበት ቦታ ላይ ኃይል ነው ሪሊዝ የሚደረግ አንተ ዘውነተኛው እግዚአብሔር ዓለም የሚያስገኝ መንገድ ላይ ሄደ ከሆነ ያለቀስከው በእውነት ኃይል የሚገኝበት ዓለም ላይ ሄደ ከሆነ የገባው ያንተ ህይወት ድንገት ተቀይሮ ይሄዳል ዘምር ኃይል ለምትሄድ አሜን ዘምር ኃይል ለምትሄድ ኃይል ተደርጎልህ ነው የምትሄድ በኢየሱስ ስም እንግዲህ አስማኝ እቺ ሴት ሩት ኑሐሚንን በሕያው እግዚአብሔር እምላለሁ በአምላክሽ ከዚህ በኋላ አምላኬ ነው ህዝብሽም ህዝቤ ነው አለች እግዚአብሔር እንደዚህ አለ ያስኩሻላ ታሚ
ስጠብቅሽ ነበር በኢየሱስም ዛሬ ስጠብቅሽ ነበር አንተ አይኔ ከፈትማ ስጠብቅሽ ነበር ቅንነትሽን አይቼ መቃ ምን ላርጋት ስል ነበር ዛሬ ግን አንድ ነገር አለሽ አሜን ዛሬ በኢየሱስም አምላክሽ ምን ይሆናል ሰርፕራይዝ በኢየሱስም አሩት ሄዳ የገባችው እስራኤል ውስጥ አለ የተባለ ሀብታም ያገባችው ቦኤዝ የሚባል ሰው እሱን እርሰው አይጠቅምም እቺ ሴት ሄዳ የገባችበትን ግን አሳያለሁ አይኔ ከፈት ቦኤዝ ከሚባል ሰው ሄደች ባለ ጸጋ ሆነች በጣም የናጠጠች ሴት ሆነች ነገር ግን እሱ አይደለም የኢየሱስ አያት ነው ሆነች ውይ በል እንጂ አይውል እግዚአብሔር እኮ ሙአብ የሚባል እንኳንስ በእግዚአብሔር ዘር በክርስቶስ ዘር ውስጥ ሊገባ ይቅርና ፈጽሞ ወደ መቅደሴ እንዳይመጣ ብሎ የረገመው ህዝብ እኮ ነው ይቺ ሴት የተረገመውን ዓለም ወደ እግዚአብሔር ዓለም መጥቶ እንዲዋጅና ዴሊቨርድ እንዲደረግ ያደረገች ሴት ናት በኢየሱስ ስም አይኔ ከፈት ምን ያህል እግዚአብሔርን ማኒፕሌት እንዳደረገች ዋይታል የተከለከለውን የከለከለውን አይቻልም ያለው ነገር ግን በዘመናት መካከል በመጨረሻው ዘመን በክርስቶስ የሚደረገው ነገር በሷ ዘመን ገለጠችው አይኔ ከፈት በኢየሱስም ማቴዎስ ላይ ስትመጣ እንተናንተና ነው ለደንተናንተና ነው ለደንተናንተና ነው ለሌላ ካሩትም አሜን ኦ ማይ ጂሰስ ዋት ነልኩኒ ወነት ከልቤ ነው ምነግር ማለት በጣም ድንቅ ሴት ነች ብዙ ጊዜ ስለዚህ ሴት አጥንቻቃለውና ምን አይነት ሴት ነች ምን አይነት ልብ ነው ያላት ወልዚህ ድንቅ ነው ግን ማቴዎስም ብዙ ይደጋግሚያም ቢያቃል አንድ ሙቲ በኢየሱስ ፍንት ነው ተው ሙአባዊ ሴት የኢየሱስ አያት ናት አሜናት የማን የኢየሱስ ዘር ፈጽሞ ወደ መቅደስ እንኳን እንዳይመጣ እንዳይገቡ የተከለከሉ ዘሮች እርጉም የሆኑ ዘሮች የሚገርሙ እኮ ሙአባያን እኮ እንደ ባላቅ እኮ መጥቶ እስራኤልን ለማስረገም ሁሉ የቆመበት ህዝብ እኮ ነው መጽሐፍ ቅዱስ ላይ ሲታዩ ብሉይ ኪዳን ላይ የሚገርም የተረገመ ህዝብ ነው ምንም አይነት መልካም ነገር የማይወጣበት ህዝብ እጥሳለሁ መልስኪ ዛሬ በኢየሱስም ዘሬን የሚጥስ በልማ ትውልዴን የሚጥስ የዘሬን እርግማን የሚጥስ የልብ መከፈት ከእግዚአብሔር ይሆንልኛል ዛሬ ይሆንብሃል በኢየሱስም በክርስቶስ ኢየሱስ ደም ዛሬ በኢየሱስም ልብህን የሚከፍት ዘርህን የሚሽር ትውልድን የሚሽር የዘርን ክፋት የሚሽር የዘርን ድንቁርና የሚሽር የእግዚአብሔር መገለጥ በላይ ላይ ይውደቅ በኢየሱስም የሙጥኝ አለችት የሙጥኝ ኔቨር አይደረግም አለች ነገር ግን እኮ ምን ታገኝ ምን ትቀበል ምናምን አታቀም ምንም ምታቀው ነገር የለም ምን እንደምትቀበልኩ አታቀም ምን እንደምታገኝኩ አታቀም የፈለገችው ነገር ነው በሄድሽበት ሀገር አምላክሽ አምላክ ይሁን ህዝብሽም ህዝብ ይሁን አንቺን እየጦርኩ ስትሞቺ አብርሽ አንተ ወጣትነቷን እኮ ሙሉ በሙሉ እኮ ነው በቃ ያሰረከበቻት አንተና እኔ ብዙ ጊዜ የኛ በጣም ስቱፒዲቲ ምን እንደሆነ ንገራችሁ በጣም የሆነ ስቱፒዲቲ በጣም ደግ የሚል ነገር በጣም ስቱፒዲቲያችን ምን እንደሆነ ታቃላችሁ ብልጦች ነን ካልኩሌት አድርገን ቀምረን እንዴት ቢተውን እንዴት ተደረጋርች እንዴት ብናረግ እንዴት እናረግ እና እግዚአብሔር ደግሞ ድንቅ ነው አሜን ላጥ በሳቱ የተጠጋ እስከምትጠጋ ይተዋል ስትጠጋ በሳት ይበለዋል አሜን ለዚህ ነው የሚገርማ አንዳንድ ሰው ልጅ እኔ ግን በቃ ከጌታ ስርቅ ነገሮቹ የተስተካከሉ ይሆናሉ ወደ ጌታ ስጠጋ ግን ነገሮቹ ሁሉ ብልሽት ሽት ይላሉ ሃሌሉያ ነው ማለት ያለብሽ አሜን ለምን ካልክ እግዚአብሔር ማይሆንልን ነገር ማይቀጥልን ነገር እየበላልን ነው አሜን እንጂ አንተ ነው ማበላሽት እግዚአብሔር አላማ የለውም እግዚአብሔር የሚባርክ አምላክ ነው እግዚአብሔር የድህነት አምላክ አይደለም እግዚአብሔር የብሽት አምላክ አይደለም እግዚአብሔር የጉስቁልና አምላክ አይደለም አሜን ነገር ግን ከሰው የሆነ ነገር ሁሉ ጊዜ ይበላል ሰው በእግዚአብሔር ፊት ቀርቦ ምን አይልም አይደንም አይደንም በል እሚድ ነው ዘሩ ብቻ ነው እና ከዘሩ ውጪ የሆነ ነገር አንተ ጋር ሲገኝ እግዚአብሔር ያጠፋል በፍጹም እግዚአብሔር ማይችለው ነገር ራሱ መቀየር ነው አሜን እና እግዚአብሔርን አንዳንድ ሰዎች እንደዚህ በቃ አንተም ብለው ጠምዘው ምናምን ትሉታል እግዚአብሔር ይሉኝ ታያቀም አሜን ሰምታል አቃ እንደው እንትን አለ አይደል እስኪ ትንሽ ምን ይሁን እንትን ካሚል ካሚደብረው ምናምን ብሎ ይሉኝ ታይዙት ግድ የለም ና ምናምን አይደል ጆሮ እስኪ በል ነው የሚናገር አሜን በኢየሱስም አሜን አራተው አሜን ለጻብቶ ታሻልም እንዴ እግዚአብሔርን የሙጥኝ የሚል ተፈጥሮ ያስፈልጋቸዋል እግዚአብሔርን ብቻ አይደለም እግዚአብሔር ያለበትን ነገር ሁሉ ደግማለሁ ምን አልኩኝ
منالك إخزابر ياللبت النجار هلو whatever تقام تشرش ليهوني شلال إخزابر جدني بطل يتبال النجار عليكم إخزابر سكمي هوت أب درس سكمي بارك درس بيسوسم متاسوس كونا متأميدن كميدن كسيتو سويتش قالو ميجرم ما جمراس كي سويون راسون ديت مو يموت إني بلون دامت على سايف إلسا ولا تني أنا جس سلاي ولا تني أنا جس مرافونت كتر عندلي إلياس لين التكسيل إلسا يلون تاكل لجو إني عم بلتوك سلون كبات دينقتلون ده إلسا لين التكسيل سو وقت بقى كباتين منام بلين نص دين مكرالين بزي مالكو كبات هاي وسدم تصفى قرط ما نيا كم سال موين كذب أنت نقرأ أشواله إخزابير بني فكاد نومين كساكس منالكين ها دنقت إخزابير بني فكاد نومين كساكس إخزابير بانت فكاد نومين كساكس كان تلا يالن إخزابير يالن تفكاد ما نم ماينكوم الجبهة أنت لا يالن إخزابير أنت جا يالن كبات أنت لا يالن خايل أنت لا يالن كبر أنت لا يالن تبب فتسمو أنت لبك في تلو كارسة تبستكر ما نم بتشاغو موسى ليجين But I'm the Tanaka with Gabal. Xavi Lenanti alone could talk with Gabal. We are cooperator with God. I mean, Kaxavir got Abran, Yeminsara, Sarathing Mission and Apollos. Kamanga? So Xavier can Yagar Abu Saralan. In Yamnabuka, Xavier Garabra? And get Ren Abram Sara. Malet Masrathman, Hallelujah, get I must get Namluman of Never. Paulus, Selek Kanwal. I mean, Minsel, Selek, Kaleka Kaleka Kuman. Nasayachu. By Jesus him. Elsa, Elias come out and Lemos and Sivan Lick. Exaber and the Zibrota. He did not. A Boblotal. Early. Odell, Magonat of your talent. Arab and Natalie Ganyan. And the Zorban Nimaga Bays London. Lemongadelat Gabamal Elias. I mean, some Dutch one? Elias Lemongadelat Gabamanimaga Bay. Zorban Lingan. Menar Giraman. Antane Zorban Lingi. Bakat alibat apa yang lama membiarlu? Tapi yang lokasi wala yang ini gudar leman. Nauun dia leher sah. Tua ragana. Bok kamu tuh cik dah imbalas. Gabzo balik ras katelaluan. Eh sah ko investor nu. Asal ulat mad beri malat asbabu. Minyal balap tinuhun. Negarun hulu zirgif gif fargut krendan dinar ko cerso. Ikatelal leh alij. Manin. Terasa dah imbalas. What are the what are the emotional emotionally on it in Namesley? Be to Mr. Anderson. Elsa be Elias behead a betulu Elsal. Can minim my Sarah? Minim Elsa, I turn a beam. Have it? A suja junich and a bachon so which traffic again a julemich and I mokrim. A suyal turn a babe betaka bikal and a metam behead him. Yesu good day. Elias, Takatulo made Bichan. Amen. Amen. Argaman Belma. Kalaila in Nassal. Samai Kazare met Argaman Alalku. Karsu Bakrosos Yusudam Tawajtal. Amen. Kaabato Chachin, Kawarasno, Kakantun Rachin, Bakabur Yakrosos Dem and the Tawajin Naukal. Samale, Yelijoch, Yemenaman, Yenat, Yat, Yemenaman. Argaman, Membulon. تنسوال السنة اللي مرة أنت جن يا متعو أرجمان على بيجكم يمتي دابت principle كارسنو أرجمانو كمالت كوبنا قرأتشله هي وتنيم يا بلاش نقرمان لين أنا قرقوان يا هون سيد أنا رقمهم مايلم زمر رقمهم مايلم غربيت رقمهم مايلم أنت راس مرزن بهي وتنا يرجع هبت أرجمان على إيه أرجمان زاري بيجسوم كلايلة ينسى متاسوس كونا داويد እየዞረ እየተደበቀ እየተሸሸገ ከሳኦል ብዙ ቀን ይሄድበት በነበረበት ዘመን ብዙ አጋጣሚ በግ ያረባ ያለን ሰው በግ የሚጠብቅበት አጋጣሚና ድል ነበረው ዳዊት እና አንድ ቀን ታውቁታላችሁ ናባል የሚባል ሰው በግ እየሸለተ ያለ በቃ ሄዱና እንግዲህ ብዙ ጊዜ በጉን ዝጠብቅለ ስለነበር ለክተንበትም ስለማናቅ ይሰጣናል ብሎ እርግጠኛ ነው ዳዊት ሄዱና ጠይቁት ይሄ ደስ ያሉን ስታችኋል ናባል ተማማ ሰው ነበር نا زرفلا ما نود مودا بيتار، إيه كجيتها كمل ليه ده ورقة أرلن ديال، سمان،
ይሰማሉ። ቀደም ነገር ያለው በኢየሱስም አሜን። በጣም ይገርም ሮንጋ ካር ነው አካዳቹ አይጣፍጠኝ ምናምን ትላቸው ሰዎችን ተወቾውና አካዳቸው እግዚአብሔር ግን ይኖርባቸውን ብለ ጠይቅ። ምክንያቱም ላታቅት ይችላል። የሚገርመው እኮ ዳዊት መቀባቱን እኮ ማንንም ያቀል ዳዊት እኮ በጣም የተገለጠ ሰው ነው። ጎልያድን እኮ የዘረገፈ ሰው እኮ ነው። ይሄ ሁሉ ከሆነ በኋላ እኮ ነው የሰውዬ እንደዚህ የሚያወራ። ይሄ ሙቀት አይኖረው ግን አንድ ነገር ቢል ምን አለ እንደ ማምኖ ሰው እንደ የሰውዬ እኮ ሽፍታ ነው ወታደር እኮ አለ አንገት የሚቆርጠኝስ ብሎ ምን አለ እንደ ሰው ቢያስብ ግን ሰነፍ ሰው ነበር። ካርስ ማለት ይሄ ነው። ይሄ ከአባት የመጣ እርግማን አይደለም፣ ከእናት የመጣ እርግማን አይደለም፣ መተተኛ የደገመበት አይደለም፣ ሰይጣን የደገመበት አይደለም። የሰውየው ማይንድ በህይወቱ ላይ ያመጣበት እርግማን ነው። ዳዊት ፈልጎ አልሰጥ ሲል ያን ቃል ሲናገር ያው ሴትዮዋ መጣች ያተረፈችው። ከዛ ግን እግዚአብሔር ቀሰፈው ይላል። እግዚአብሔር ምን አለው? ከዛ ተቀምጦ የነበረው በሱ ውስጥ የነበረው ጠማማነት ነገር ግን በዳዊት ቀን ግን ጽዋው ሞላ። ምክንያቱም መጥቶ የተቀባን ሰው ነው የነካው። ተቅለብልቦ ስንት ሰው ዘልፏል፣ ስንት ሰው ሰድቧል፣ ስንት ሰው አዋርዷል። በየሰፈሩ በሄደበት ሁሉ በጣም ማይረባ ሰው እንደሆነ እርግጠኛ ነኝ። ነገር ግን ያ ማይረባነት ግን ድንገት ሂዶ የሚላተምበት አለት ጋር ተገናኘ። ዳዊት አልነካው። ይሰማሃል? ግን ስሙኝማ ዛሬ በሉ እስኪ የጌታ መንፈስ በድምፁ በኩል ልቤን ይቀይራል። አሜን። ቃል ትሰማላችሁ፣ ቃል አርነት ያወጣችኋል። ጌታ ኢየሱስ ያለ ይሄንን ኤልሳ ኤልያስን እየተከተለ በየቀኑ እየተከተለ ሲሄድ አንድም ቀን አጉረምርሞ አያውቅም። መቼ ነው ማገለግል ብሎም አያውቅም። መቼ ነው እንደ ኤልሳ ሳትማወርድም ብሎ አያውቅም። የሚጠብቀው ነገር አለ። ምን የሚጠብቀው? አንድ ነገር ብቻ ነው። ኤልሳ ይነጠቅ ይሙት ምን ይሁን እኮ አያውቅም። አልሰማኝም? ዛሬ በል እስኪ ከብልጠቴ ከዘዴ ከቀመሬ እገላገላለሁ በል እስኪ። አሜን። ነፃ ወጣለሁ በል ማለት እና ምንም አይነት ቀመር አልነበረውም ኤልሳ። ነገር ግን እየሄደ ይከተላል። አንድ ቀን ነገር ተቀየረ። አሜን። እግዚአብሔር የኤልሳን ጊዜ እንደ ሊጀምራት መጣሚ ሲመጣ ማን መነሳት ነበረበት? ኤልያስ መነሳት ነበረበት። ስለዚህ እግዚአብሔር ኤልያስን ሊያነሳው ሲል በኤልያስ ልብ ውስጥ የእግዚአብሔር ድምፅ መጣሚ ሊሄድ ነው። ኤልሳ ምንም ወኝ ነው አለቅም አላሚ እስኪ አለቅም በል እስኪ የሙጥኝ ይላለው በልማ ይሄ በጣም የሚገርመኝ ቋንቋ ማለት መግለጫ አጥቼለት ነው። ይችን ቃል ብዙ ሰው አይጠቀምበት ይችላል። ስሙኝማ ከዛ ተደጋጋሚ ጊዜ ኤልያስ እንደዚህ አለ፣ የሆነ ቦታ ደርሼ ልመጣ ነው እና እዚህ ቆየኛል። ሁል ጊዜ እንደማደርገው ያው እግዚአብሔርን በነፍስ እምላለሁ አልተወህም አለ። አባቴ በዘመኔ መካከል ትቻቃለሁ። አሜን። አይ በኢየሱስ ማን ይከፍትማ አንተን ሳልከተል በራሴ ፍላጎት ለራሴ ምቾት የተገኘውበት ቀን አለ? የለም፣ ዛሬም የለም። አሜን አትልም እንዴ አንተ? የሚገርመው የሰፈር ቆረቆንዳዎች አሉ፣ ነቢያት የሚባሉ የነቢያት ልጆች የሚባሉ እደግምላሉ፣ የሰፈር ቆረቆንዳ ነው ያልኩት። አሁን በጌታ በኢየሱስም እንደ አይኑ እንደተከፈተ ሰው ቆረቆንዳ አላቅም እኔ። አንተ በኢየሱስም አይን ይከፈት። የእግዚአብሔር ዘላለም አጀንዳን የማያውቅ ነገር ግን አይኑ ተከፍቶ የሚያይ ግን ደስትኒ የማይቀይር ሰው ቆረቆንዳ ነው ለኔ። አይን ይከፈት አንተ በኢየሱስም። ስልክህን ቢነግር፣ ዘመንህን ቢነግር፣ ሁኔታህን ቢነግር ቼንጅ የሚያደርግ በአንተ ህይወት ውስጥ ለውጥ የማያመጣ ወይም ደግሞ የአንተን ነገር የማይቀይር ከእግዚአብሔር ዓለም የሆነ ሩቅ አይቶ የማያሳይ ሰው ቆረቆንዳ ነው። መጡና ተሰብስበው ስማ፣ አቤት፣ ጌታህን እኮ እግዚአብሔር ሊወስደው ነው። አተስበላል ቆረቆንዳው ላይ ዝም በሏል። አሜን። አንተ በኢየሱስ ስም እኔ መሄዱን መሽይልኝ አልኩ። የሚሆነውን ነገር ለምን አትነግረኝማል? አይ በቃ ዝም ብለህ በቃ ተስፋ ቁረጥ እያሉት እኮ አሉ እኮ። ተስፋ ቁረጥ እኮ ነው። ተከትለው ይሄው ሊሄድልን ነው እኮ ነው የሚሉት። ዝም በሉ እኔ ማድረገውን አውቃለሁ። አሜን። አይኑ እኮ ተከፍቷል። ይሄው ፕሊስ፣ እነዚህ ሰዎች አሁን እኔና እናንተ ታሪኩ ላይ እያየን ነው። ልክ እስኪ በእኛ ዓለም እንዳሉ ነቢያትን ቆጥራቸውና አሁን ጌታን ኮሊስ ነው። ኧረ እባክህ ነው የምትለው እናንተ?
ግን ውሸቱን ቢሆንስ ለልጠረጥር ይችላል ግን ይሄ ነብይ እንደዚህ ቢል ይገርማል ባለፈው ከአባት ጋር ከመንፈሳዊ አባት ጋር እዚህ ቦታ ነበራችሁ ያለው እንደዚህ አርጋችሁ ነበር አይደል እንደዚህ አውርታችሁ አው አው እንትና መጨረሻ በቃ ሊወስደው ነው አረ እባክህ ብለን እንትገኝ እንዲህ ቢልም ነው እንትል አው ልክ ነው አይታል አሜን አቤት እኔ ግን አይቻለሁ አሜን አሜን በኢየሱስ ከዛ ኤልሳ ነው እንደ ነገር ወላው ዝም ብሎ አሁንም ሲሄድ ሌላ ሰፈር ላይ ቆረቆንዳዎች አሉ ተሰብስቡ የሚተነብዩ እንዴት እንደምጣለው ከምር ይቆኑ ምን ነገር ክላቱም አገርም አይቀይር ሰውም አይቀይር ከተማም አይቀይር ህዝብም አይቀይር የነቢያት ልጅነት የተረገመ ይሁን ይመችህ ነው ከፈለከው ምን አገበኝ እኔ ግን ረግም ይሆነው በየሰፈሩ አራራ ይተነብያሉ ይናገራሉ እግዚአብሔር ራሱን ይገልጣሉ ግዜ ማሜ ግን ይሄ የሰፈር ቆርቆንዳ ነብይ እንደምስል አሜን ሰውየው መንደር ለመንደር የሚሄድ ልክስክስ አይደለም አይኒ ከፈት እነሱ እየተነበዩ ትንቢት ናፍቆት ያቀም አይኒ ከፈትማ እነሱ እየተናገሩ መናገር ናፍቆት ያቀም እነሱ የሆነ ነብይ ሆኖ ተሰብስበው ምክንያቱም ነብይ ከሆንክ ስራ ፈት ነው ግዴታ ነው ሰምታለ ነብይ ከሆንክ ምንድነው ስራ ፈት ነው ምትሆን ምንም ጥያቄ የለውም አትሰራም ምንም አትልም የሰሩ ሰዎች ተነብያለ የሆነ ታንባቀሳለ እግዚአብሔር የሚፈሩ ሰዎች ነው የሚያኖሩ ግዴታ ነው ፕሪንሲፕል ነው ብዙ ሰዎች የሚወዱት ያንን ዓለም ማኒፕሌት ለማድረግ የሚወዱት ለዛ ነው በእውነተኛው ዓለም እግዚአብሔር ያዘጋጀው ሰዎችን ለመባረክ ያዘጋጀው መንገድ ነው አሜን ሰምተኛል ነቢያትን ስታበላና ስታጠጣ እግዚአብሔር ማን ይባርካል አንተን ይባርካል ይሄ የእግዚአብሔር ፕሪንሲፕል ነው ግን እዛ ፕሪንሲፕል ውስጥ ንገብተ አንተ ሰዎችን በማይባርክ ሳይሆን አንተ በምትባርክበት መንገድ ያሰላው ቀን ግን ትሞታለህ እና እነዚህ ሰዎች ተነባያሉ ፈንዲሻ ናቸው በቃ ሁሉ ጊዜ ደስተኛ ናቸው ምንም ምንም የላቸው አልሰማኝም ምንም እርሻ የላቸው ምንም የላቸው ይሄ ሰውዬ የእነሱ ፈንዲሻነት ናፍቆት አያውቅም እመነኝ እግሩን ያጥባል ቦርሳውን ይዞ ነው የሚዞር አልባሳቱን ያጥባል ኤቭ ነገር ሲከተለው ዝም ብሎ የሚከተለው ነው አይመስልም የሚያደርግ የእሱን ኮንፎርት ነው የሚጠብቅ የኤልያስን ኮንፎርት ኤቭሪ ነገር ቀድሞ ነገሮችን የሚያመችል ሲላክ ተንደፍድፎ ለአበቱ እየተንጠበጠበ ሂድ የተባለበት ቦታ ሄዳል ሂድ የተባለበት አካባቢ ሄዳል ሂድ የተባለበት አገር ሄዳል ምንም አይነት ሪስክ ቢሆን ተናገር ከተባለ ሄድና ለእንተና እንዲበለው ከተባለ ሪስክ ቢያስገድል ሊሆን ይችላል እኮ እግዚአብሔር እንደዚህ ብሎኛል ላከው ከተባለ ይላካል ይሄዳል ይናገራል እግዚአብሔር ሰው ኤልያስ እንደዚህ ብሏል እግዚአብሔር እንደዚህ ይላል ብሏል ሊገደል እኮ ይችላል በኤልያስ ንዴት ኤልሳን እኮ ሊገሉት ይችላሉ ግን ሳሚት የሚያደርግ ሰው ነበር ተከተለ ሲባል ዝም ብሎ እንደዚህ ጁናታቶ ሃይ ለነ ደና ነው የሚላይ መስለን ወይ እንዳቱን ዛሬ በልማ ዛሬ ብዙ መፈወስበት ነገር አለበት ከዛ ሄደ መታቁት ታሪክ ነው ኤልያስ ለነጠቅ ሲል አንድ ነገር አለው አሁን አለ አለቀከኝም ምን ትፈልጋለህ አሜን በላ አልሰማ አሜን እ ምን ትፈልጋለህ እንደዚህ አለቀ ብለ ጥምድ ዳርጋ ያስገኝ ምን ፈልገህ ነው አሜን አትልም ኤልያስ ወኝ እንዳይመስል አሜን የእግዚአብሔር ሰው ነው ምን ነው ልጫንብ ምናምን ብሎ ዘራፍ አላለም አይኒ ከፈትማ አሁንም በኢየሱስም አንደርሶች እንደዚህ ነው ዩአር ማን ኦፍ ጋድ አንተ እግዚአብሔር ሰው አይደለም እንዴ ፓስተር አላደርግም እንዴ የኔ ጥፋት ግዳይልህም ስደውልልህ ለምን ነው ማታነሳ እኔን አትፈልገኝም አለው ጠፍቼ ድርግም በይ አሜን ይሄው ለእናንተ እኮ ነው ድርግም ለምን አትልም ለኔ ብለህ ምን ኖር መሰለህ እንዴ አሜን በርግጥ እግዚአብሔር ከኔ ጋር አለበት ካልክ ጎድጓድ ቆፍረ ቢሆን ፈልገን ታገኘኝ ይገባል እንጂ አንተን ስፈልግ ምን ወርኔ ማን ነኝ አንተ በኢየሱስም ሃይማኖት ካስገባብን ቆረቆንዳ ሐሳብ አንዱ ነው we are cursed ካልቤንም ነግር የፕሮቴስታንት ቆም ለምን ብትንትሩ እንደወጣ ታቃለ ያለ መረ ነው ምሄድ ኃይል እኮ አለ ክርስቶስ እኮ አለ ደም እኮ አለ ምህረት እኮ አለ ልጅነት እኮ አለ ፖርናጌን እኮ ተርጓል ማቃተት እኮ አለ ጸሎት እኮ አለ ታዲያ ለምን ነው ፍሬ የለለ የፕሪንሲፕል ሰው አይደለም ብዙ ነገር በፕሪንሲፕሉ በሙሉ ተመቷል ካልጎበኝ ይሄኝናል ማን ነው አንተ ጎብኝ ያደረገ አንተ ማስሎ ነው ምጎበኝ ብርቅዬ እንሳን እንዴ አንተ አይ ከምሬ ነው እንዴ ወዛ ኤልያስ ኤልሳ ልጫንብ በቃ ለሄን ነው ይሄን ያል ደክመ ለፍታ አላለው ዝም እንዴው ተመለሰ ነው አቤት ሰማኝማ የሙጥኝ ይላል ወልስኪ ደጋግሞ ቆሙ ሶስት ቦታ ላይ ተመለሰ
ምን አይነት ጨካኝ ነው ኤልያስ? እን ያል ዘመን በእናት ሳሚት አርጎ ያገለገለው ሰው እያለቀሰ እኮ ነበር ጁንጩ ነው ማካፈል የነበረበት። አይደለም እግዚአብሔር እንደዛ ይሰራ ማለት ወንድሜ፣ በኢየሱስ ማን ይከፈትማ? አታለውናል፣ ገለውናል፣ አበላሽተውናል። ዛሬ በኢየሱስ ነጻውጣ። እንደሱ አይደለም ይሰራ። የሙጥኝ ብለ ግሮን አድርገ አመጣ መታገኘው። ለዚህ ነው እግዚአብሔርን አለም እንደንት ድንገት መጣ እንደ ሻይ ቤት በቃ ጌታ ሆይ ዛሬ በረከት ልፈልጋለሁ ሲጌታ ይናገረኝ ብለ ቸርች ትመጣል። ጌታ ይናገራል። ጠብም ይነገር ይለም ትሄዳለ። ደግሞ ተስፋ ቆርጣ ዘልዘል ትላል። ደግሞ አሁንም ጌታ ይናገር ይትላል። አሁንም ዘልዘል ትላል። ግን እንዲህ ብለ አትባረክም። ይልቁንም የሙጥኝ ብለ አለቅም። እግዚአብሔር እስኪጎበኝ ድረስ በእግዚአብሔር ቤት ፊቴና በፍጹም አንድ ቀን ፊቴን አላነሳም። ሁልጊዜ ምን እላለሁ? ክሮን አደርጋለሁ። ምን እስክል የተመኘሁትን እስከማገኝ ድረስ። እሱ ብቻ አይደለም፣ በቤቴ እግዚአብሔርን ፊት ፈልገዋለሁ፣ በሚሄድበት እግዚአብሔርን ፊት ፈልገዋለሁ። በየቀኑ መቼ ሳላቋርጥ ምን እስክል እስክነካው ድረስ። አሜን በል በኢየሱስ ስም። አሜን በል እኮ ምን እኮ ወስን እኮ እያልኩ እኮ ይሁንብኝ በልል እንዴ። ድንገት መጡ። አንተ እንትን እኮ ካፌ እንኳን እኮ ታገስ ትባላለህ። ወረፋ ስላለ ተራ ስላለ ምን በል እያበሰልን ስለሆነ ተቀመጣል እኮ ያቃቃ ረሃብ እየቆላ በቃ አንገብግቦ እያለ ኧረ አይደርስም እያልክ እያጨበጨብክ እየተናደድክ ትጠብቃለህ። ግዴታ ነው እንኳን የእግዚአብሔር ዓለም አሜን። ምክንያቱም የእግዚአብሔር ዓለም ዝም ብሎ የማይመጣው የጨለማ ዓለሙ ዝም ብሎ አይመጣም። አስለቀቆ የሚመጣው ነገር አለ። አንተን የማስለቀቅ ዓላማ እግዚአብሔር የለውም። ከአንተ ላይ ግን ማስለቀቅ የሚፈልገው ነገር ግን አለ። ምክንያቱም እሱ የከበረ ስለሆነ በረከሰ ነገር ላይ አይቀመጥም። የረከሰ ሀሳብ፣ የረከሰ መንገድ፣ የረከሰ ቅድን ድምጥ ማጡን ካጠፋ በኋላ እግዚአብሔር ሊባርክ ይመጣል። ኤልሳ በፍጹም አለቅም አለ። እሺ በቃ አሁን እንግዲህ የሙጥኝ ብላል አለቀኝም ብላል የፈለከው ነገር አለ እኔም አውቃለሁ። አሜን ያውቃልኩ። ከዛ ምን ትፈልጋለህ አሉ። ካንተ ቅባት ዳብል ፖርሽን አሉ። አሜን ትሪፕል ብሎም ይሆን ነበር፣ መቶ እጥፍም ቢለው ይሆን ነበር። ያለው ዳብል ነው። ብዙ ሰው ዛሬ ሲሰብክ ዳብል ፖርሽን ይላሉ። ዳብል ፖርሽን መጠየቅ ይቻላል። እኛ ግን የዳብል ፖርሽን ዘመን ላይ ያለንም ያለ ነው። አሜን ሰምታችኋል። የዳብል ፖርሽን ዘመን ላይ የሙላት ዘመን ላይ ነው ያለን። ፉልነሱን ተካፍለናል በጌታ ግን ከፉልነሱ ግን ዳብል ፖርሽን የሚባል አለ። አልሰማህም? የሰንበዴን ቅባት ዳብል ፖርሽን ልትፈልግ ትችላል። ግሬስ ቅባትና ቅባት ይለያያል። አሜን ሁላችንም ተቀብተናል። ምን አልኩኝ? ሁላችንም ግን አልተቀባን። ምን አልኩኝ? ሁላችንም ምን ብለናል? ሙሉ ክርስቶስን ተቀብተናል። ለስፔሻል ኮሊንግ ለዚህ ቅባት አገልግሎት ግን ሁላችንም አልተቀባንም። አናታው ቅባት ዛሬ ያላም ሁላችንም ኮ በክርስቶስ ተቀብተናል። እንዴት ቅባት ትላላችሁ? ኤፌሶ ምዕራፍ 4 እንዳንብበው። አንዳንዶቹን ሐዋርያ፣ አንዳንዶቹን ነቢያት፣ አንዳንዶቹን አስተማሪዎች፣ አንዳንዶቹን ነቢያት እንዲሆኑ ምን አለ ሰጠ። ቅባት እኮ ነው። ለማን? ለቤተ ክርስቲያን። ምን ላለችሁ? ለተቀባችሁ። ለተቀባችሁ ብቻ አይደለም፣ አካሉ ለሆነች ሙላቱ ለሆነች ለቤተ ክርስቲያን ስፔሻል የሆነ አኖይንቲንግ የሰጠው ሰው አለ። ዛሬ አይን ይከፈት። ይሄንን ቅባት ግን ዳብል ፖርሽን ልጠይቅ ትችላለህ። ከማን? ከተቀባው ሰው። ሰምተኛል? ምን ካለው ሰው? አኖይንት ከተደረገው ሰው እወስዳለሁ። በፍጹም በፍጹም አምጬ በኢየሱስም ዛሬ ልንገርህማ፣ በጌታዬ በኢየሱስም እግዚአብሔር ባይጠራህ እንኳን ራስን ጠርተህ መገለጥ ትችላለህ። አልሰማኸኝም? በክፋት አይደለም ያልኩ፣ በእርግጥ የእግዚአብሔር ድምፅ ገብቶ የእግዚአብሔር ፍቅር ገብቶ እግዚአብሔርን ሪል ማገልገል ፈልገ እርግጠኛ ሁኜ ነው የምነግርህ። እግዚአብሔር ባይቀባህ፣ አቤት እግዚአብሔር ይቀባሃል። አልሰማኝም? ጥሪ ባይኖርህ እንኳን በፍጹም ለጠማማነት አላልኩም። አንዳንድ ሰዎች ራሳቸውን ሹመው ሁኔታው ያቀባቱ የሚያስገኘውን ጥቅም ፈልገው የሚመጡ ሰዎች አሉ። እግዚአብሔር ደግሞ እጅ ላይ የለም፣ አያቀምስም። ነገር ግን ሪል የአገልግሎት ምንነት ገብቶ ልብ ተከፍቶ በእርግጥም የእውነተኛ የቅባት ህይወት ምን እንደሆነ አውቀ ግን ያልተቀባ ሰው ሆነ እያለ ቅባት ትወስዳለ። ሚስጥር እየነገርኩ ሆነ አሜ ማነ ፍቃድ ወንድሜ፣ ምን ታሪክ ልንገር እንዴ? ስንት ሰው ነገር አለው አሉ። ስማኝ እንዴ ይህን ሳልናገር ብቻ እስጢፋኖስ የሚያውቀው ሰው ማነው? እስጢፋኖስ እኮ የተቀባ ሰው አይደለም። ታውቃላችሁ? እስጢፋኖስ የተቀባ ሰው አይደለም። እስጢፋኖስ ዲያቆን ሊሆን የተጠራ ሰው ነው። ሄዱና አንብቡት። የተገለጠ ግን እንደ አፖስትል ነው። ምን ነበር ስለኝ? ያንን ሐዋርያቱ የተቀቡትን አኖይንቲንግ ግሮን የሚያደርግ ሰው ነው። የሚያምጥ ሰው እግዚአብሔር በጭራሽ አልቀባውም። እንደዚህ እኮ ነው የተባለ። በቃ ከመካከላቸው እምነትና መንፈስ ከሞላባቸው ሰዎች መካከል ለምግብ አገልግሎት ለምግብ ለመስተንግዶ ማለት እኮ ነው። ለመስተንግዶ እንጀራ እየቆጠሩ እንዲያካፍሉ። ምክንያቱም ሁሉ ሰው ተሰብስቦ ኢየሩሳሌም የምትወድማለች ስለተባለ
ስንቱ ላውራ ግን በኢየሱስም ስንቱ ቀታለ መሰለኝ ኢየሩሳሌም እኔ ጌታን ተቀበልኩ እንዴት ግን በቃ አንድ ሐዋርያ ዘመን ሁሉ ጴንጤ ተሰብስቦ በቃ ሀብቱ ሰብስቦ ለምን አንድ አንድ ላይ በላማል ያልገባኝ ነገር ለካ አገራችን አትፈርስም አትቃጠልም የነሱ አገራቸው ስለሚቃጠል ነው ኢየሩሳሌም ስለምትቃጠል የመጨረሻው ዘመን ስለሚሆን ማቴዎስ 24 ላይ ይመጣል መቅደስ ይፈርሳል ትበታተናላችሁ ትጠፋላችሁ ስለዚህ ቢ ኮንሺየስ ሽሹ ስለተባለ ማንሞኛል ብልጥናቸው መሬታቸውን እየሸጡ አቤት እየሰበሰቡ አንድ ላይ መብላት ቀኑ አስከመደርስ አልገባህም በኢየሱስ ለዛሬው ሰብስቦ ይሸጡ እንጂ ወንም እንዳትሞክሩ እኔ ቤት መጣለሁ ብለ እንዳታስብ አላስጠጋም አሜን አሜን በኢየሱስ ሰምታል ስለዚህ እነዚህ ሰዎች ፕሊስ በጌታ በኢየሱስ ማኖቻችሁ ከፈቱ እግዚአብሔር ዘመንን ጊዜን ወቅትን የእግዚአብሔርን ሲዝን ይገልጥላችኋል ስለ እግዚአብሔር ዘመን መቼ ነበር ስለ እግዚአብሔር ዘመን የተማማር ስለ ሲዝን መቼ ነበር አርብ ዕለት ሳምንት ሁለተኛ ሳምንታችን አዎ አቤት ፕሊስ በኢየሱስ ማኖቻችሁ ከፈቱ እባካችሁ በትምህርት ሰዓት ተገኙ ማንኛውን ፕሮግራም ላይ አትቅሩ በኢየሱስ ማት ነገር ነው የሚያመልጣችሁ ኦኬ ስሙኝ እንግዲያውስ ሃሌሉያ እና ስጢፋኖስ ምግብ ሊያሳልፍ የተጠራ ሰው ምክንያቱም ተሰብስቦ እየበሉ ያለ በቃ አድሎ እየተደረገ ሲበጠብጡ በቃ እንግዲያውስ ችግር የለውም እግዚአብሔር እንትን ሲል ጌታ እንትን ብሏል ሰዎች ይመረጣሉ ተመርጠው ምግብ ሊያስተናግድ የመጣው ሰው ሐዋርያ ሆኖ ቁጭ ያለ ሰምተኛል ምን ሊያስተናግድ ምግብ የዞረ ይሰጥ ሳን ስንጀራ ወጥ ያምርለት ምናምን ሊሰጥ የተጠራ ሰው እሳት ለብሶ እሳት ጎርሶ ቁጭ ያለ ማነው ስትል ልቡ ተቃጥሏል አሜን ምን ብሏል ልቡ ነጭዋል ከዛ በኋላ ስጅደት ስታነቦ መጽሐፉ እስጢፋኖስ ይናገርበት የነበረውን ጥበብ ይላል ለጳውሎስ ለጴጥሮስ አልተባለም የሚገርም ይድምጽ ሄድና መጽሐፉን አንብቡ ለጴጥሮስ ይሄ ቃል አልተባለም እስጢፋኖስ ይናገርበት የነበረውን ጥበብ አለ ይሰሙት የነበሩ ሰዎች ፈጽሞ መቋቋም እስኪያቅታቸው ምን ማለት መሰለ በአምሯቸው ያለ የሚግባባ የሆነ ቃል መዞ በቃል አይደለም ቻሌንጅ የሚያደርጋቸው እሱ ጋር ዊዝደም ሲናገር የነሱን ዊዝደም ብትንትኑን ያወጣዋል ልክ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ላይ እንዳደረገው ማለት ነው ያቺ አመንዝራ ሴት መጣ ከናንተ መካከል ኃጢአት የሌለበት አስቀድሞ ይውገራት ብሎ የተናገረበትን ድምጽ አስተውሳላችሁ ልክ እንደዛ የሚኮንን ድምጽ ነበር የሚናገር የነሱን ዕውቀት ያፈራረሰ የሚገባ እና አይቋቋሙትም ስለዚህ ምንም ማለት አልቻሉ አሜን በላ ይመጣል ቅባት አሜን ነገር ግን ረብ ላለው ነገር ርካሽ ለሆነ ነገር ሰው ለሆነ ነገር ምድራዊ ለሆነ ነገር ስጋዊ ለሆነ ነገር ፈልገው ግን ቅባት አይመጣም እንኳን ፈልገው አቤት ይገላል ብዙዎች የሚጠፉ ለዛ ነው የሚገርም ማጭበርበር ይቻላል ማስመሰል ይቻላል ነገር መሆን ግን አይቻልም እንግዲህ ስማኝ ኤልሳ ዳብል ፖርሽን አለ ምን ዳብል ፖርሽን ከባድ ነገር ጠይቀሃል አለ አይ የማይቻል አይደለም ያለው ከባድ አሜን ኢምፖሲብል አይደለም ግን በጣም ከባድ ይሆን አሜን አረ በጌታ በኢየሱስ ከባድ ጠይቃለሁ ወልስኪ አሜን ምንድን ከባድ ነገር ግን አለ ይሄ የሚሆነው አሁንም ቀጠለ እጄን ስጭንብህ ይሆናል አላለም ያለው ካየህ ይሆናል አለ አሜን አረ ምን ታንግላታኛለህ በቃ ምን ታከብዳለህ እንዴ እግዚአብሔር ለሰጠ ጸጋ ዝም ብለህ አሰጠኝም እንዴ የዘመኑ ጴንጤስ በጣም እኮ የሚያስቀኝ ታከብዳለህ እግዚአብሔር እኮ የቀባህ እኮ ታንግላታለህ ማለት ነው ወንድሜ ከፈለግ አልሰጠህም ዛሬ መገለጥ ይምጣል እንዲገባ ፈልጋል መብቴ ነው አሜን መብቴ ነው እንዴ ምነካ ቅባት ካረፈብ መብትህ ነው አሜን በቃ ለምትሰጠው ትሰጣለህ ለማትሰጠው ትሰጠው ምንድነው ትተዋለህ ምንም ጥያቄ የለውም ወንድም ዛሬ አይኔ ከፈትማ ምክንያቱም ስተናል ህይወታችን የፈረሰው መሄድ እንደሚገባን ቃሉ እንደሚለን ጽዮን ኢየሩሳሌም ሰማያዊቱ ከተማ የጋንም ደጆች አይችሏትም የተባለችው ቤተክርስቲያን የጋንም ደጆች የማይችላት ነው ያልተገለጠችበት ምክንያት የጥበብ ችግር ስላለብን ነው ዛሬ እኮ ጋንም ነው የሚቀልድብን እንኳን የጋንም ደጅ ልንሰብ ለምን ማለት ቸርቹን ተውን ተቋሙን ተው እያንዳንዱ ምእመን ቤት ግባ ቸርች እኮ ምእመኑ ነው እኮ ሌላ ነገር እኮ አይደለም ጋንም ነው የሚቀልድበት ምን ነው ስትል ምንም አይነት የፈረሰ መንገድ ነው ያለን ጥበብ የሚባል ነገር መንገድ አደራረግ በጌታ በኢየሱስ ዛሬ በልማ የእግዚአብሔር አደራረግ ይበራልኛል እና አይኑ ተከፍቶ ስታይና እኔ ሲሄድ ካየህ ይሆንልሃል አጅሬ ምን ሞኝ ነው
አይኑን በስቲኪን እንዲያርጎ እንቅልፍ እንኳን እንዳይወስደው ማለት አሜን ከምሬ ነው ምነግር አትቀልድ እንዴ ደርሰ መታነሳው እዚ ብስኩት የለም አሜን በጌታ ፊት ነው ምነግር በእግዚአብሔር ዓለም ደርሰ መታነሳው ማስቲካ አይደለም እግዚአብሔር ዓለም ሱቅ እንዳይመስል የእግዚአብሔር ዓለም ጻንተ የምትገልጠው ነው አሜን ቆመነ መታወጣው ቆመነ መትገልጠው ተፈራቅጠ ጭራሽ ተችተ ተመጻደቀ ምን ቸገረኝ ብለ ጅል ሞኛቱ እንኳን እግዚአብሔር ዓለም የሰውን ዓለም ሄደልት በደርስ ተቀለሰ ሰለምት በደር ለምን እንደቆረጥ ሆናል ሰው እንኳን ሰው ትንሽ ነገር እንኳን እንዲጠቅምኩ ስፈልኩ ተቀለሰልስ በቃ አንዱ ጅራት ከንቆልተ ያልኮን ከሆነ ሆነ ተውቱነ ምናምን ኮንም ተስ እንኳን እግዚአብሔር ዓለም ይቀልዳል ነው እዞ አይኑን በልጥጦ በስቲኪን መጨረሻ ላይ ድንገት በመካከላቸው የእሳት ሰረገላ ገባሚ በነገራችን ኤልያስ በእሳት ሰረገላ አልተነጠቀም ብዙዎች በእሳት ሰረገላ ተነጠቀም ነው በጭራሽ ኤልያስና ኤልሳ ነው የእሳቱ ሰረገላ ይከፈላቸው ለሁለት በረገዳቸውና ኤልያስ አሜን አሜን አትልም እንዴ አሜን አልሰማም ብር ብሎ አሜን ገብታችኋል ይገባችሁ ገብታችኋል አሜን በኢየሱስ ነገር ግን የከፈለው የሳት ሰረገላ ከኤልሳ ጋር ነበር ወው አይኔ ከፈት በኢየሱስ ቆይነን ከፍቷል አንተ ዝም በልማ ቀባት በኔ ላይ ነው አራ አሜን በል ብትወስድ አይሻልም እንዴ እንድትወስድ እኮ ነው በኔ ላይ ነው ምን በኢየሱስ ስም አሜን እኔ ቀባት የሌለው ሰው ቢለፈልፍ ምን ያደርግልሃል ቶም ማለቀቅ አትቅና አሜን ተወስደው ዘንድ አትቅና ልቀቅልኝ በኢየሱስም እንት ለጉራ አይደለም በጌታዬ በኢየሱስም ነጻ ተወጡ ዘንድ ያው እግዚአብሔር ምስክሬ ነው ሁለተኛ ነገስት ብራፍ 6 ላይም ታስታውሱ ከሆነ ኤልሳ የአሶር ንጉስ ተደብቆ በእስራኤል ንጉስ ላይ ይናገር የነበረው ምስጢር ሲያወጣ ያሶር ንጉስ እንደዚህ አለ ይሄንን ሰው ሂጂ አንገቱን ቆርጬ ነው ማመጣ ወታደርና ሰራዊት ላኩልኝ ብሎ ከፈረስና ከሰረገላ ጋር ረኛው ወታደር ላከ ኤልሳ ቁጭ ብሏል ቤቱ አሜን ደሞ በጣም የሚደንቀኝ የኤልሳ ግልጉት ደስ ይለኛል እና እየተመኘሁት መጥቻለሁ በቃ ግሩን ዘርግቶ ሰብስቦ ሰው ሁሉ እየተራበ የሚበላ ሰው ያሜን ያብሰጨቹ ከዚህ በፊት ነገር ያለው ለምን ዓለም አራት ግሩን አይበላም አሜን አልሰማኝም ለምን ዓለም ተሰብስቦ አራት ግሩን አይበላም በራብ አቤት እኔ ቤት ግን ይተረፈረፋል ሪሲቨርግ አሜን ለጁና አልኩ ምራት አጥቼ እንዳይመስልህ መራራት አጥቼ እንዳይመስልህ ሰው የጁን ፍሬ ይበላል አትጨነቅ በጌታ በኢየሱስም ልታረግ የሚገባን ታደርጋለህ እንጂ ሊሆን የማይገባው አይሆንም አሜን መርጫለሁ የመረጥኩት መንገድ አለኝ ያተርፈኛል የመረጡት መንገድ አላቸው ይመቻቸው ትቀልዳለህ እንዴ ደርሳ የሆነ እንትን እግዚአብሔር ለምን ትፈልጋለህ ከእግዚአብሔር ቋት በልጥ ብትሆን እንደ እግዚአብሔር ኮንም ትሆን እርሱ ዝም ያለውን አንተን እንደምትዘራ ጌታ ምን ትላላችሁ ምንድን ጌታ እንደዚህ ሲሆን ምናምን ዝበል እግዚአብሔርን በተረከዙ ሲመታ የት ነበርክ ኤልሳ ቁጭ ብሎ ቤቱ እየበላ እየጠጣ ያለ ቀለብልብ ግን ከሱ በታች ሆነ ደንቆሪውን ቅባት እንደ ዘመኑ ጴንጤ ግራ የገባው ቅባት ማያቀ ባሪያ ነበረው ወይም ተከታይ ነበረው የማን የኤልሳ ግራ የገባው ንዘመኑ ምን እንደሚያደርግ ምን እንደሚከተል ለምን እንደሚሄድ ለምን እንደሚመጣ ማያቀ ዝም ብሎ እንደፈለገው የሚዘፍን በጌታ በኢየሱስ ስም ዘፍናችሁ አገልግላችሁ እንትን ብላችሁ ደክማችሁ ያለ ፍሬ እንዳትቀሩ በኢየሱስ ስም ድካማችሁን ሁሉ የሚሽር ጥበብ በእናንተ ላይ ይምጣ አሜን እዩ ሰው መታቆ ሰው የቆኑ በጣም የተረገመ ከኤልሳ በኋላ እኮ ቅባት እኮ አልተላለፈም ታውቃላችሁ አይ መጣና አረጌታ ያለው አቤት አረ ጉድ ሆነናል ምን ተፈጠረ ጠቅላላ ከተማው በሙሉ በሰረገላና በፈረስ በወታደር እኮ ተሞልቷል አለ ኤልሳ ከውጭ በሆን ኑሮ አለ ሰማይ ባልሆን ኑሮ አሜን በአብቀኝ ባልሆን ኑሮ ዛሬ አይን ከፈተማ ጠርገት ወስደይ ነበራል ነገር ግን ያለውበትን ቦታ ቃልዋል ከዛ ተዋዋል እኛ ከኛ ጋር ካለው ያቤት ጋር ሲነጻጸር የነሱ ያለው አመድ ነው አለ ማኔ ቋንቋ ስማ ዝም ብለህ አሜን ምንድነው አመድ ነው ናዘና ብርሽ የሽማግሌ ዝም ብሎ ይደነፋላል እዚህ ተቀምጦ አንተ ሰራዊት አለ እኮ ነው ምናምን ያሪ ያለ ኤልሳ ደዚህ ያለ ራራለት አሜን ጌታው ይባክ የዚህን ብላቲን አይኖች ክፈታል ሲከፍት አረበ
እግዚአብሔርን አኡዝ ቢላህ ያን በስማ ምን እንዳይልማ እግዚአብሔር ነው ያቀው አይኑ ሲከፈት የሳት ሰረገላ የሳት ፈረሶች የሳት ሰራዊት ነው በኤልሳ ዙሪያ ተራራውን ሞልተውት ነበር ምን አይነት ቋንቋ ይሆን በኢየሱስ ኤልሳ ቤት ውስጥ ተቀምጦ በኤልሳ ዙሪያ ምሩን የከተማውን ተራራ አንተ በኢየሱስ ሰውየው እኮ በር ጠፋበት ግድግዳ ጠፋበት አይሰማም በኢየሱስ የዚህ ዓለም ዳይሜንሽን A3D የሚባለው ዳይሜንሽን ጠፍቶበት ሰማይ ተገኘ ሲገኝ የሚገልጸው ሁሉ ጠፋው በኤልሳ ዙሪያ አለ ተራራው ሁሉ ሞልተውት ነበር ምኖች የሳት ሰረገላዎች የትኛው የሳት ሰረገላ የትኛው የሳት ሰረገላ የትኛው የሳት ሰረገላ ዛሬ አይደል ከፍት የትኛው የሳት ሰረገላ ማቺካ ፕሮዘሌ ቬዲኒያስ በጌታዬ በኢየሱስም ኤልሳ ካሲል እርሱ ኤልሳንና ሱን ከፍሎ ያስቀራ የሳት ሰረገላ ከርሱ ጋር ነበር አይኒ ከፈተ በኢየሱስም እንዴት መጣ ግን ካልከኝ የሙጥኝ ተብሎ የመጣ ነው የተዘረፈ እንዳይመስል መጥቶ የተሰረቀ እንዳይመስል ድንገት መጥቶ ጫንብይ ተብሎ የተወሰደ እንዳይመስል ማይ ጋድ አሜን እግዚአብሔር ናይቻውሉ የቀባኝ ናይቻውሉ ያኔ መጎነጻፍያን ስጥልብኝ ጣልበት ያለን አምላክ አይቻውሉ እንዴት እንደሚሰራ አይቻውሉ ጠበቡ ናይቻውሉ እንዴ ቢልኒሮ ምን ይችላል ትናንት መጎነጻፍያትናብኝ ቀባ ብሎ ይለ ምናም ብሎ ቢቀመጥ ተቃብቻሉ ያለ በሰፈር ቢዞን ይችል ነበር ግን የሚሆነው እንደ ቀድሞቹ ቆረቆ እንዳን የሚሆን ማለት በየሰፈሩ ተነብያል ይናገራል ግን ምንም ማረግም አፍተር ዛት ኤልሳ ዮርዳኖስን ከፍሎ ሲመጣ እነዛ ቆረቆ እንዳውሽ ተበቁት አሜን በል በኢየሱስ ማይኒ ከፈ ዛሬ ሆን ብዬ ነው የምለው ጣብቀው እንደዚህ አሉ አረበለዋሉ አይናቸው ክፍት ነው እነሱ ማያውቁት ምን እንደሚደረግ ነው ማያቅ እንጂ አይናቸው ክፍት ነው አረበለዋሉ የኤልያስ መንፈስ በእጥፍ እሱ ላይ አርፎበታል አሉ። ማንም ቆል ንግራቸው ለምስል አይናቸው ተከፍቷል። የማያውቁት ነገር አደራረግ ነው። አይኒ ከፈትማ አይናቸው ግን ምንድነው? ግልጥ ነውና አርፎበታል አሉ። ከዛ ተከትለው መጡ። ተከትለው በኢየሱስም አሜን አትልም? አረ በኢየሱስም የነቢያት ልጆች ይላል። ምን አሉት? ኤልሳ እባክህን ምን ነው? ነቢያት አይደላችሁ እንዴ? አረ እባክህ ነገሩ እንደዛ አይደለም። ነቢያት አይደላችሁ ወይ? ተውማ አረ ተረጋጋ ነገሩ እንደሱ አይደለም። ለናስጥለ ይፈልክ ነው እኮ በእግዚአብሔር አይን ሆነን ሌላ ነበር ይሄን ነበር ምን ፈልጋችሁ ነው ምድሪቱ ጠባናለችና የሆነ ነገር በቃ ሄዱ ቤት ስሩ አሜን አሜን አትልም ማን ነው የሚል ኤልሳ ለማን ለነቢያት ልጆች አይን ይከፈት ይናን በቦማ ታሪካቸውን እንኳን መቀየር የማይችሉ ነበር ይተነብያሉ ይናገራሉ የሆነ ነገር ያሉ እንኳን የሰው ታሪክ የራሳቸውን ታሪክ አይቀየሩ ነገር ግን ታሪክ የሚቀየር አኖይንቲንግ ያለበትን ሰው ግን መንገር ሌላ ማስቀረት ግን ተነብዩ ነበር ዛሬ በኢየሱስም አይን ይከፈት መጨረሻ ላይ መጣና አሁንም መጣው ኤልሳቤት ያው እንግዲህ ምድሪቱ እንደምትያት በጣም በሁሉ ነገር መልካም ናት ነገር ግን ወዋጭ እንገፋለበት አሉ ምን ሰሩ ነበር ያን እስተነብዩ ያን ሁሉ የትንቢት ጋጋታ ስታንጋጉ ሰው ሁሉ ስልክ ቁጥር ስምን አምስት ነገር ምን ታረጉ ነበር ምን ሰሩ ነበር ነገሩ እንደሱ አይደለም ኤልሳ ተረጋጋማ አቤት አሜን አንተ ሰማይ ሆነ ነው እኛ ውጭ ሆነ ነው በኢየሱስ ስም አይኔ ከፈት ረጋጋለው በልስኪ በነሴንማ በል ኮትኩቼ ፍሬዋን በላታሉ በኢየሱስ ስም አይኔ ከፈት አጠጥተ ኮትኩተ ተንከባክበ ገርዘ ነው በልስክ ምትበላት እንጂ ዝም ብለ ሄደ ቆንጥሮ መብላት አይቻል ዛሬ በልማ ነፃ ወጥቼ ነው መቀርበል ራብ ሲሆን የነቢያት ልጅ ተስብሶ እንደዚህ አሉት ቀድም ነግራችኋለሁ ቦዘኔ ናቸው ብያችኋለሁ ምክንያቱም እንትኑ ራሱ እግዚአብሔር ያስቀመጠው ሲስተም ቦዘኔ ነው የሚያደርግ በሰው ዓለም ቦዘኔ ነው ያው እነሱ ሲስተሙ ስለማይጠቀምበት እንጂ ራብ ሲሆን ኤልሳን መጣው በቃ ምን በለው አጣናሉት የነቢያት ልጅ ተሰብስቦ መጣቁትን ታሪክ ሆነም ለራጅ መጻፍኩ ማልከፍቱን በታሪክም ታውቁታላችሁ ተሰብስቦ ባክ ምን በለው አጣን ሲሉ ይሉና በቃ እንግዲህ ዝም ብላችሁ ያገኛችሁትን ተሰብስቡና አምጡ ከጫካው አቤት አሜን አትል አሁን መተንበይ ይሰራም አሜን አይኔ ተከፈተ ተገለጠ ምናምን አይሰራም ራብ ነው አሜን እዚህ ጋር በቃ ቼንጅ የሚያደርግ ሰው ያስፈልጋል አየው ሰማው ምን ሳይሆን ሲናገር በኢየሱስም
ሄዱና የምትፈልጉትን አንጧል አይታል አንተ እዚህ ጋር አይታል አይታል አይ የማይባል ማሚን አሜን ምን ይታያል ራቡን እንዴት እናመልጣ እንደሱ አይባልም ይታያል ተብሎ አይጠየቅም ቃል አወጣለሁ ይሆናል በኢየሱስ ስም እናሉ ሄዱና የፈለጋችሁ ሰብስባችሁ የፈለጋችሁት ነው ሄደው ሲሰበስቡ ቅሉንም መርዝ ያለበትንም ሁሉንም ከተላቀጠ ሰብስቡ አመጡና አቃቀሉት አሜን አትልም እንዴ ቢይ አረ በኢየሱስ እማ ወራ ዓለም ውስጥ ተገባ ደስ ይለኛል አሰማኝምኩ መርዝ ያለበትን የሚገል ነገር ያለበት ሁሉ ሰብስቡ አመጡ በቃ የፈለጋችሁት አንጡ ተብሏል አረ አሜን በል አሁንም በኢየሱስ አሜን በልማ ለምን መሰለ መርዝን የሚቀይር ቃል ያለው ሰው አለ መራራ ነገርን የሚያጣፍጥ ቃል ያለው ሰው አለ ስለዚህም ብላችሁ ሰብስቡና መርዙን ምንም ያገኛችሁ እናንተ እሱ ምንም አልተናገረም ያኪ ደስ ያላችሁ ይበላል ብላችሁ ያሰባችሁ እናንተ በላ በበል ብረትም ቢያመጡ ይበላል አሜን በቃ ቃል ይወጣበታል ዳቦ ይሆናል እስኪ ባክ እግዚአብሔር እኮ የሁሉ ፈጣሪ ነው ሞኝውን ኤልሳፌት አቀረቡ ተቀቀለ አረ ጌታ ሆይ አሉት አቤት አረ መርዝ አለው አሉት ምን ሆናል በቃ ሁሉ ነገር መራራና በቃ ገዳይ ነው ችግር የለውም እናንተ እኮ ቀመሱስ አላችሁ ቀምሳችሁት ነው አለ እሱ ሚገርመ በአፉ ውስጥ ያለው የቃል ጉልበት ያቀው ማሰብ ብቻ በቂ አይደለም በልብ መያዝ ብቻ በቂ አይደለም ባንደበት መናገር አስፈልጊ ነው ማለት ዝም ብሎ አስቡ እንዲሆን ይፈልጋል ሚሆንበት ሌብል አለ አይ ነው አሁን ግን በቃል ኑር ተብላል በቃል ኑር ተናገር አሜን የሆነ ነገር ስፈልግ ተናገር ዝም አትበል ነህ የተባልከውን ተናገር እግዚአብሔር ነኝ ያለን ተናገር አትፍራው በመናገር ነው የምታደርገው ከዛ ኤልሳስ ኪናገር ነው እንግዲህ አሳለ በቃ የኔ መናገር ያዘድ ያለኝ ደሞ ኤልሳ በጣም የሚደንቅ ሰው ነው የሚገርም ነገር መና የሚናገር በዘድ ያለው አሜን ወድለታለሁ በቃ ትንሽ ዱቄት ጨምሩበታል ትንሽ ዱቄት ጨምሩ በቃ ዱቄት የዱቄቱ ህይወት ይገባበታል ዱቄት ጨምሩበት ሲበሉ አሁን ይጣፍጣል ህይወት አለበታል አሜን አሜን በኢየሱስ ስም የሙጥኝ ስትል አለቀም ስትል ያየውን አይተ ስትራመድ የፈለገርገር ቢፈጠር ያየውን አይተ የምትራመድ ሰው ስትሆን የምታገኘው ክብር አለ ስለ ቅባት ሰው ሲያወራ ቅባት ጨልፎ ስለመሄድ ነው በቃ ሰባኪው የሚሰብክ ነብዩ የሚሰብክ የሆነ ነገር የሚሰብክ ስለ ጨልፎ ስለመሄድ ነው ስለ ጽናት አይናገሩ እግዚአብሔር ሁልጊዜም ከርሱ ክብር ከተቀበልን በኋላ እንንጻና ያስፈልጋል በክርስቶስ እኮ ተባርካችኋል ተብለናል በክርስቶስ ጤነኛ ናችሁ ተብለናል እኛ እኮ ያለንበት ዓለም እኮ ሞት የለበትም ጎብስ የለበትም እኮ የክርስቶስ ሕይወት ሞትን ይሻረ በሽታን ይሻረ ድነትን ይሻረ ነገር ግን እዛ ጉስቁልና የሚያነረን ምንድነው ካልክ እዛ ዓለም ውስጥ መጽናት አንፈልግም እዛ ዓለም ውስጥ አንተን መገኘት አንፈልግም ቢሆንም በጊዜውም ባለጊዜውም ሰማይ ላይ መገኘት የሚባል ነገር አልፈጠረብንም ዛሬ ግን መልስኪ ገብቶኛል በሰማይ በአብቀኝ እገኛለሁ አሜን ጻንተ ተብላል ተብላል በሽታ መጥቶ ሲነካ ከአተዞርበል እኔ እዚህ ነኝ አሜን አራተው ጌታ አለ ይወስደው ነው ይወሰደው ዝም በላንት አሜን እኔ እዚህ ነኝ በጌታ በኢየሱስ አልሰማም አቤት አልገባም እንዴ በሽታ እኮ መጥቶ አንኳኩቶ ከገዛ ቤት ተኝቶ ያንከባላል አንተ ዝም በል አንተ ማዳምጥበት ካንተ ጋር መነጋገርበት ምናም ጊዜ እንትን ቃለ መጠይቅ ምናም ያረግልህ ይፈልጋል ሲበል ዞር በላንት ካንተ ጋር ላውራም እኔ ፊት ለፊት ማየዋለኝ አሜን እኔ ውስጥ የተሰወረ ህይወት አለ እሱን ህይወት ያለው ማሺ ካፕራ ዲያላባ አቅቶኝ እንኳን ጀርማን ሳጣቅቶኝ ከሱ ጋር አወራለሁ በጌታ በኢየሱስም ነገርን የሚቀይረው አምሮ ውስጥ ያለው ሐሳብ ነው ከውጭ ማንንም ታሪክን አይቀይርም ማንንም ታሪክን የሚቀይረው ክርስቶስ አንተ ውስጥ ተሰውሯል አልሰማህኝም ታሪክን የሚቀይረው ክርስቶስ ማን ውስጥ ነው ያለው ከሰማይ አይደለም ይላል ቃሉ ከባህር ማዶም አይደለም ይላል ቃሉ ማን ተሻግሮ ያመጣልና እንደተል አይደለም ሞትና ህይወትን የምትመርጥበት ነገር ግን በህይወት የምትኖርበት ቃል አንተ ጋር አለ አሜን ሩቅ አይደለም ማለት ማን ነው የሚያመጣልን እንዳትል አይደለም አሜን ከባህር ማዶ ማን ነው ተሻግሮ የሚያገኝልን እንዳትል አይደለም ይልቁንም ቃሉ በልብህም በአፍህም ሆኖ ላንተ ምንድነው ቅርብ ነው ህይወት ግን የሚቀይረው ቃል የክብር ህይወት ያለው ክርስቶስ ካንተ ውስጥ አለ ኢየሱስ ክርስቶስን ከሞት ያስነሳው መንፈስ አንተ ውስጥ አለ ስለዚህ የሚያስፈልግ ምንድነው በውስጥህ መገኘት ነው አሜን ትግል አለ በጣም በጣም ከባድ ትግል ውጩ በጣም ከባድ ነው ቀድም እንደነገርኩ የተገለጠ ድምጽ ያለው ሁሉ እኮ ነው የሚገ በቃል እኮ ድምጽ ያለው ሰው ነው የሚመጣ በቃል ድምጽ ያለው ይመጣል በቃል ቃል ተጠቅሶ አይየው ብሎ ራሱ ቃሉ ይመጣል አንተማ በቃ አይ ቃል ለጥከው አለቀለ በቃ ጌታ ያነሳው አንተ ጌታዬ ከኔ እየነሰማሚ
በኢየሱስም እገልጣለሁ እንጂ በቃል ቆላልኩ ኢኮኖሚ መላሽክ ምናምን ድንቱ ምናምን ችግሩ የሆነ የውደከበት አሁን ደሞ ራስ የተገኘበት ስታት ምናምን አት ሁሉንም ዝጋው አሜን ፊት ለፊት ትኩር ብለ ተመልከት የተባልኩት የእምነቴ ፈጻሚ አለ ምን የኔ አሁን ማምነው ነገር ቀድሞ ይፈጸመልኛል አልሰማም እኔ ለሆን የሚገባኝና ላገኝ የሚገባውን ነገር ሰርቶ የጨረሳል እና የተጠናቀቀ ነገር ነው ማይ ምን ያለ የተጠናቀቀ ግን የተጠናቀቀውን ነገር ደግሞ ያጠናቀቀው ደግሞ በማማንስታል ወድጄ እንዳይመስል ኢየሱስን ከውጭ የሚያደርግ ትምርት ፈጽሞ ምጠለው ኢየሱስን ከኔ ውጭ የሚያደርግ ትምርት በቃ ያንቀጠቀጠኛል ለምን ካልከኝ ይሄን ክብር ነው የሚያሳጠኝ ከውስጤ ፈሶ አሜን የክብር ተስፋ ብርስኪ በኔ ውስጥ ነው በሉ የምን ተስፋ የማን ክብር ያንተ እኮ ነው ኖ እሱማ ኦሬዲ እኮ የከበረ ነው ነገር ግን ያንተን የመክበር ተስፋ ይዞ አንተ ውስጥ የተሰወረው እውነተኛው ክብር ክርስቶስ በማን ውስጥ ነው ምንን ይዞ ክብርን ይዞ አሜን እናት ያን ተስፋ መታረገው ክብር እዛ ጋር እኮ አይደለም ያለ እዚህ አንተ ውስጥ ነው ያለ አሜን የምትፈልገው ክብር ነፃ ወጣበታለሁ የምትለው ክብር ሰማይ ላይ የተደበቀ አይደለም የሆነ ጠፈር ላይ ያለ አይደለም አንተ ውስጥ የተሰወረ ነው በኢየሱስ ስም ታዲያ ምን ተጠብቃለ የዚህን ህይወት መገለጥ እጠባበቃለሁ ክሮን አረጋለሁ ታዲያ መንገዴን አጠበጥባለሁ እንጂ የሙጥኝ ይላለሁ እንጂ በረባ ባረባ ድምጽ ከዚህ ህይወት ምናልም አልወጣም እኔ ሌላ ሰው ነኝ አሜን እኔ ምንድን ነኝ በኢየሱስ ስም አልጨነግፍም በሉስኪ ድገምማ በጭራሽ እንደገና ይሄ ደግሞ በትግል የሚመጣል ማንዳን ሰው በትግል ያመጣ ይሞክራል አዳምን ገፍፊው ነቀየው በጥሽው ይላል አትችልም አንተ ተሸክመው ነቀየው ትላለህ እንዴ እሚነቅልልህ ራሱ መንፈሱ ነው እሚነቅልልህ ራሱ ማንተ ውስጥ ያለው ክርስቶስ ነው አዳምን ለማስወገድ የሚያስፈልግ ኮንሺየንስነስ ብቻ ነው መንቃት ብቻ ነው ለምን ደሞ ተነቃ ለአዳም አይደለም ተነቃ ለክርስቶስ ለክርስቶስ ነቃ በኔ ውስጥ ህይወት አለ ተቃራኒ ነገር ይሆነ በኔ ህይወት ውስጥ አለ በኔ ህይወት ውስጥ ህይወት አለ በኔ ህይወት ውስጥ ህይወት አለ ያ ህይወት እየበረገደው አሜን በኢየሱስ ግን ምትሄደው መንገድ ግን ተቃራኒ ነው ለምን ብትል ሞር ምታየው በዘመነ የተከተለን ህይወት ነው ከዚህ በፊት አስተውሳላችሁ ሆስፒታል ስትገቡ በያሉ የሆነ ካፌ አለ ይችላል ስትገቡ በግራ በኩል ወደዚህ አር ካፌ አለ እሱ ጋር ያለውን ባምባ ነው ዋርካ አይታችሁታል እባካችሁ ስትሄዱ ዩት በኢየሱስም የብስራል ስታችሁ አታችሁታቃላችሁ እና አንዴ ሰው ሊወልድ ወይ ለም ሳንቲንግ ነገር እጄ እዛ ቁጭ በያለ በቃ በጣም ሜዲቴት ያደርኩ በጣም ከረጅም አመት በፊት ነው ሜዲቴት ያደረኩ ስለ አዲሱ ህይወት በቃ አኒ ያማጥኩ ነው እና እስኪ ቀና ብላ ቀና ምን ታላለ ባምባ ነው ማለት አይደለም አለኝ ደግመው አለኝ ጌታ ደግሞ በህይወቴ ቃልም ሲያስተምረኝ ደግመው በማለት አስተምሮኛልና ለዚህ ነው የሚገርማችሁ ደጋግሜ እናንተ ጋር አሱ ምናገር እና ሳይው ይሁን የጭባ አቅጣላዩ ትንግጬ ሳይ 5% አይሆንም ባምባው 75% ጭባ ነው እዩት በጌታ ዘንድ አሁን እናንተም ታውቁት ዋርካ ነው ሄዳችሁ ዛሬ ተደነቃላችሁ 75% ጭባ ነው ዛፉ ከውስጡ ጭባው ሰንጥቆት በረጋግዶት ሙሉ ኦልሞስት የውስጡ ግንድ በሙሉ የጭባ ግንድ ነው ጥቂት ብቻ የጭባ ቅጠሎች ይታያችኋል ይሆኑ ያለቀለት የባምባ ግንድ ይታያችኋል አዲሱ ሰው ባንተ ውስጥ እንደዚህ ነው አለኝ አሜን በኢየሱስ ሰው ሜው ባምባውን ነው ሰው ሜው ቅጠሉን ነው ሰው ሜው የነበረውን ዛፍ ነው በፍጹም ጭባውን ሰው አይቶ ታያቅማል ነገር ግን እኮ ባምባ እየተገነደሰ ነው አለ ከጥቂት አመታት በኋላ ይወድቃል አሜን አይን ይከፈት በኢየሱስ ስም እና ወንድሜ እኔ ውስጥ የተፈጠረው ፍንዳታ ከጎን ያለ ሰው ሁሉ ያወቀብኝ ያን የደነገጥኩት what oh christ in me amen ክርስቶስ በማን በኔ ውስጥ አዲስ ፍጥረት የሆነው ህይወት የሚያበለጸገውና የሚያሳድገው የሚያፋፋው ህይወት እኔ ውስጥ አለ አሁን ከሚሆንብኝና ከሚታየው ነገር ይልቅ በኔ ውስጥ ስር እየሰደደ ያለው ክርስቶስ ይበልጣል አሜን አሜን በኢየሱስ አዲሱ ሰው በልስኪ thank you እና ሰው ጭባህን አይቶ ይተቻል
ቺባቆ ሶሪ ባምባ ናይቶ ይተቻል ባምቦ ፍሬን ተበጥበን ፍሬ አፈራልኩ ቺባው ይያለ ባምቦቁ ፍሬ አለ ይረክፋልኩ ሚገርም መታ የቺባ ፍሬ አይደለም የባምባ ፍሬ ነው መታ በጣም ይደንቃቹ አን ነገር ልንገራቹ በጣም ከገረመኝ ከዛ በኋላ ቺባን ማስተዋል ጀመርኩ ቺባ አይታችሁት ከሆነ አሜን ተለመልማለ እና ደግሞ ዛፉ ራሱ ተፈጥሮ ደግሞ ደነቀይ በኋላ ዛፉ ኤቨርግሪን ነው ታቃላችሁ ቺባን ታቃላችሁ ኤቨርግሪን ነው አይደርቅም በጋም ክረምትም ቀጣል ነው አሜን አትልም እንዴ ስለ ዛፍ እኮ አይደለም አወራ ከዛ ስለዚህ ቺባ ዝም የመከታተል ሲጀምር የሚገርመው የሚያደርገው ምን መሰለህ ቀጣሉ እንደብቃል አይታይም ፍሬም አያፈራም ሁልጊዜ የሚያደርገው ስር መስደድና ግንዱን ነው የሚለጥጥ የልና ይጣበቅና ግንዱን እየለጠጠ ስሩን እየሰደደ ፍሬ አይታይም ትንሽ ቀጣል ብቻ ነው የሚታይ አንተ የሌሎችን ቀጣል ነው የምታይ የሌሎችን ፍሬ ነው የምታይ ስማኝማ በኢየሱስም መታየው ፍሬ የተጣበቀባቸው ነው የተጣጋባቸው ነው የሱን ፍሬ አታይም ነገር ግን ድንገት ብርቅስ ብሎ ሲወድቁ ይሄንን የድሮ ጊዮን ሆቴል ጀርባ አለ ተገንድሶ ወድቆ የሚገርም ቻው እንደ ቸቁማላው አሜን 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 አትሩ ምን የሙጥኝ ስትል አሜን አለቀም ስትል ያየውትን ህይወት የገባብኝን ህይወት እመስለዋለሁ ስትል እመነኝማ እንደምታስበው ራሱ ሩቅ ጊዜ አይደለም ስትጸና ችግራችን ምን ነው ታቃለ ተወጣለ ትገባለ ተወጣለ ትገባለ ተወጣለ ትገባለና ዘመን ከተባላሽዋል ሳታቋርጥ አንድ መስመርን ይዘብተት በጭራሽ በፍጹም ይገርም ሌላ ሰው አንተ ሌላን ሰው ላሳያችሁ ኢያሱን የሚያቀው ሰው ማን አሜን ኢያሱን ዘጸአት ምዕራፍ 24 ላይ ሄዳችሁ ስታዩት ሙሴ ዘጸአት 24 ላይ ይዞት ከመውጣቱ በፊት ኢያሱን አውጥቶ አይቶታል በነገራችን የኢያሱ ታሪክ የሚጀምረው ከግብጽ ሲወጡ ነው ልጁ ስፒሪት ያለበት ልጅ ነው አሜን አሜን በላ እና የሆነ ነገር አይጠብቅም ሁሉ ግዜ እሱ ስፒሪት ነው ሊድ መደረግም ይፈልግ ሲላክ መሄድ ነው አሜን አሜን በል ማለት ሄደ ሰልል ሲባል አረሞት አለበት አልሄድም አይልም ይሄዳል ከሄደ በኋላ ደግሞ የሞት ሽታ ይለም ይዞም ይመጣ የድል ሽታ ነው ይዞም ይመጣ ሞት ባለበት ዓለም ውስጥ ህይወት ነው የሚታየው አሜን በኢየሱስም ሄዶ አይ በጣም ነፍሙ ቻንት ሆኑ በጣም ረግጠው የሚጨፈልቁ ሰዎችን አይ ግን ሳይ እንደዚህ ያለ ዋው ደስ ይላል አሜን እንደኔ አይነት ጭንጋፍ የሆነ የኔ ወጥ የሆነ አጭር ዚግባ ማይባል ሰው እና ዘሮች ያለ እነዚህ ጃይንቶች በመምታት ዝናችን ይወጣል አሜን አይኔ ከፈታል አሱ እንደዚህ ያሉ ይጨፈልቁላል ስለ ዘርበላት እነዚህን ጥዬ ዝና ይወጣል አሜን ሃያላንን ገጥሜ ማይታሰብ ማይቻል የሚባለው መትቻል የኔዝና ከፍ ይላል ከቁመቴ ይልቅ ካካሌ ይልቅ ከሰውነቴ ይልቅ አሜን ከዘሬ ብዛትና ከጦርነት ስልቴ ይልቅ አሜን ክብራችን ከፍ ብሎ ይነገራል አሜን አትልም እንዳንተ እንዴ ያለው ሰው ሙሴ ራሱ አይቶታል ልቡ አርፎበታል እና ጦርነት ሲሆን ኢያሱ አቤት በል ሰዎችን ይዘ ዝመት ይሏል አሜን ግባ ይሏል በኢየሱስም ይሄዳል ደስ ነው የሚለው አሜን አንተ በኢየሱስም እስኪ ደስ ይለኛል በል እስኪ እኔ ዛሬ በጌታ በኢየሱስ ይሄው ይፈልጋችሁትን በሉኝ እኔ ግን ስላየው ትላለሁ የውሻ መንፈስ ከላችሁ ላይ ይመታ አሜን የውሻ መንፈስ ታቃለ አጥንት አርጎ ልሶ መሄድ ይሆን ነገር በኢየሱስም አሁንም በኢየሱስ ማይኔ ግድ የለም ምለው ነው አቃለሁ የውሻ መንፈስ ከላይ ላይ የተመታ ይሁን የውሻ መንፈስ ያለው የሚመቸው ነው ያለበት ቦታ ይመቸዋል በቃ ድልነስቶ ገስቶ ምናምን ግዛት ማስፋፋት ነው ባል ነገር አያቀም ካለበት ቦታ ሚላስ ካገኘ ይቀመጣል የዋሪር ስፒሪት ያለበት ሰው ያንበሳ መንፈስ ያለበት ሰው ግን እዛ አይደለም ያለበት ቦታ ይመቸው ሳይመቸው ደግሞ የተዳደለ መሬት ደግሞ አይገኝም ስለዚህ በምን ነው የሚገኝ በጉልበት ነው የሚገኝ በመጣስ ነው የሚገኝ በመግጣም ነው የሚገኝ አሜን በማስለቀቅ ነው የሚገኝ እና ኢያሱ ውስጥ ይሄ መንፈስ አለበት እና ሄዶ ጦርነት ሲገጥም ይታየው እንደው ታቃለ እነሱ ሰባብሯቸው የሚወርሰው መሬት ነው የሚታየው የነሱ ትልቅነት የጦር ስልታቸው ጀግንነታቸው ምናም አይታየው የሚታየው እሱ ልብ ውስጥ የሚቃጠለው የሚወርሰው ሀገር ነው አሜን በኢየሱስ ነገር ግን ይሄ ሰው ግን በጣም አደገኛ ሰው ነው የሚገርም የሙጥኝ የምትባለው ወይም አልቅም የሚል መንፈስ እና ጠበብ የገባው ሰው ነው ዘጸአት ምዕራፍ 24 ላይ አሜን ተጠንቀቁ የመገፍተር መንፈስ ክላችሁ ላይ ይመታ
በጣም እኮ ክፎች እኮ ነን ታቃላችሁ ያለ ጡታ ጥብጦ ያሳደጉ እናቶቻችን እንኳን የምንረግጥ ውሻዎች እኮ ነን ሌላውን ተውት ያደግንበትን ታሪክ ያንን የተለፋበትን እንትን ረስተነው እንደ ተራ ነገር ቆጥረን ወጣጤ ምን ወን ላይ ምን ወጣ እኮ በጣም እኮ ሰነፍና ደንቆሮች እኮ ነን እንኳንስ ምንም ኢንቨስት ያላረገብንን ድንገት ቀባት ለነከተል ወይም ደግሞ የሆነ ነገር ለማግኘት የምንከተለውን ሰው ይቅርና ወይም ደግሞ የሆነ ጥቅም የሆነ አብረን ቢዝነስ የምንሰራውን ሰው ይቅርና ዛሬ በልማ ዛሬ ይራገፍልኛል በል እና ሙሴ ወደ ተራራው ሲገባ እግዚአብሔር እንደዚህ አለው አለቆችን የእስራኤል አለቆችን በሙሉ ሰብስብና እንዲያዩ ከተራራው በታች መስዋዕት ሰዋ መስዋዕት ከሰዋ በኋላ ትገባላል መስዋዕት ሰዋ ተናገራቸው በሉ ከዚህ በኋላ እናንተ ተቀመጡ እኔና ኢያሱ እንገባለናል አሜን አሜን በል አሜን ሲገባ ወደ ተራራው እየገባ ይያለ ኢያሱ እኮ አብሮ እየገባ ነው የሚገርም እኮ አስተውለ ነው እኮ አናቀም ለካ ከሙሴ ጋር ኢያሱ ነበር አልዘማ ወደ ተራራው ሲገባ እግዚአብሔር ለዚህ አለው ጽላትን ሰጣለሁ ምታስተምረውን ምትናገራቸውን ግን ይጽፍና ሰጣለሁ እሱን ሰማላን ወደ ተራራው ወጣለ ከዚህ በፊት ወደ ተራራው ወጣ ካልኩ ሙሴ ሲወጣ ግን ኢያሱ አብሮ ወጣ ሌሎችን እዛው ቆዩ ያላቸው እናንተ እታችሁ ነው አለ ይሰማል እታች እዛው ቆዩ አንተ ግን ወጣ አብሮት ከደመናው ውስጥ ገባ 6 ቀን ሆነ 6 ቀን ተበቀ 6ኛው ቀን ላይ የእግዚአብሔር ደመና መጣ አሜን 8ኛው ቀን በ7ኛው ቀን የእግዚአብሔር ደመና ሲመጣ 6 ቀን ቆይቶ 7ኛው ቀን ላይ ደመና ሲመጣ ኢያሱ አብሮ አለ ኢያሱ ያለበትና ሙሴ ያለበት ግን ይለያል እንዳትረሳ ነገር ግን ገብቷል እዛ ተራራ ውስጥ ደመናው ውስጥ ገብቷል ኢያሱ ቁጭ ብሎ ይጠብቃል ምን ይሆን እንዳለ አይ 40 ቀን ቆየ ስንት ቀን አንተ ትቆያለህ እህ ዘብዛባ ሽማግሌ የሆነው ነገር ይኖራል ለተሄዳለህ እንጂ ምን በልቶት ይሆን ሙቶ ሊሆን ይችላል ለሰፈር ተሄዳለህ እንጂ ትጠብቃለህ ዛሬ በኢየሱስ ማይን ከፈተማ ልብን ፈትሽው ኢያሱ ግን ቁጭ ተራራ ላይ እዛ ደመና ውስጥ ገብቶ ወይ ነገረው ወይ ሰማ ወይ ምን አይል ዝም ብሎ ይጠብቃል አሜን እኛ እኮ ይሰማን እኮ የኢያሱ የሙሴን 40 ቀን ተራራ ውስጥ መገኘት ብቻ ነው መጽሐፉ ስትገባ ግን ሙሴ ብቻ ሳይሆን ኢየሱስም 40 ቀን ሳይበላ ሳይጠጣ እስከሱ አረ እንደው ቢያንስ እንጂ የሆነ ነገር ቀማምሽ ልምጣ ይላል ወው ወው ዛሬ ያገኛችሁ አሜን ምክንያቱም ጌታ ሲናገር እንደሚሰራ ምን አለው ዝም ብሎ አውርቶ አያቀም የብልጭታውና የነጎድጓዱን እሳት ያዩ ቀድሞ ሙሴ ወደ ተራራው ከመግባቱ በፊት የእግዚአብሔርን የክብር ብልጭታ አይተው በል እንግዲህ የሚነገርን ሰምተው ውረድልን ያሉት አሮን ሳይቀር የገዛ ወንድሙ ከታሽ ናቸው ነገር ግን ሙሴ ይላል ምዕራፍ 32 ላይ ሲሄዱ ከአራት ጀምሮ ዘጣት ምዕራፍ 4 ንም ጀምሮ እስከ 32 ድረስ እግዚአብሔር ሲያወራ ነበር እስከ ምዕራፍ 32 ድረስ ከሙሴ ጋር ከዛ አልሰማችሁ ከምራፍ 4 እስከ ምራፍ 32 ምን አይነት ወሬ ቢያወራሉ እግዚአብሔር ይሉና ገብታችሁ አንብቡት ነው ምራፍ 32 ላይ ህዝቡ እንደዚህ ያለ ይሄ ሙሴ የሚባለው ሄዶ ገብቶ ቀርቷል አሮንም ጭምርኩ እነዛ ታምራቱን ያዩ ሽማግሌዎችን ቆ ጭምርናቸው ተስብሶ ሄዶ ገብቷል ምን እንደነካው ስለማናቅ በቃ ጣውት አዘጋጁልናልና ሊበሉ ሊጠጡ ተቀመጡ ደሞ ሊዘፍኑ ተነሱ ይላል ህዝቡ ይሄን ያደረገ ይያለ ሚበላው የለለው ሙሴ ምን እንደሆነ ማያቀው ኢያሱ ግን አሜን የሚጠብቀው ክብር ነበር አሜን ዛሬ በኢየሱስ ማይን ይከፈት የእግዚአብሔር ዓለም መልስኪ በነጻ የተሰጠ ነው እንዲሁ ግን አይመጣም ዝም ብለህ ሆነ አፍሰ ሆነ ቆንጥረ እንደ አፈር ለቤድ እንዳትሞክር አሜን ውድ ነው አሜን በነጻ የተሰጠ ግን ውድ ነገር ግን በነጻ የሚሰጥ ግን ምን ውድ ነገር ኢያሱ ይሄን ያል ሲሆን በጣም ጽኑ ነበር በቃ የሙጥኛል አለቀም ያለ ሰው አለቀም ከዛ 32 ላይ እግዚአብሔር ከሙሴ ጋር ዲያሎግ ጋር ተከራከረ ይሄስ ጣውት ያመለከ ነው ገለዋለሁ እንዳትነካው ሙሴ አሜን ከዛ ሲወርድ ሙሴ ይወርድ ይያለ ሙሴ ከእግዚአብሔር ጋር ስለነበር ሰምቷል ኢያሱ ግን አልሰማም ምን እየተደረገ እንዳለ ከታች ማያቀም ከላይም ማያቀም አሜን አትልም እሱ ዝም ብሎ ነው የሚጠብቅ አረ በኢየሱስ ስም አንተ በጌታ ስም
ባይገባኝም በልማ እቆማለሁ በልስኪ ወይ ከእግዚአብሔር አልሰማ ወይ ከህዝቡም እንደሚደረገ ኢቭን ጫጫታው አልሰማም እየወረደ ይያለ ከሙሴ ጋር ሲወርድ እንዴ ሙሴ ያለው አቤት ይሆነ የድል ድምጽ ሰማኛል አለው ይሄን ያለቁ ኢየሱስ ነው ከዛ ሙሴ እንደዚህ አጥተው ኢየሱስ ነገሩን ደስ አይደለም አለ ይሄ የድል ድምጽ ማርለም የድልሽት የድነሽት ድምጽ ማርለም ይሄ ድምጽ የምን ድምጽ እንደሆነ አቃለው አለ ኢየሱስ ግራ ገባው አንተ በኢየሱስም ወይ ከህዝቡ ጋር ሳቱን ወይም ደግሞ ህዝቡን ያደረገ እንዳለ ሳታቅ ወይ ደግሞ ለሙሴ ከእግዚአብሔር ጋር ሲያወራ ምን ያወራው እንዳለ እንደው ትንሽ ትንሽ ጭላጭን እንኳን ሳትሰማ ዝም ብለ ፈዛ 40 ቀን ተጠብቃለህ yes ከዛ በኋላ ኢያሱ ምራፋን ላይ እግዚአብሔር ለኢያሱ ያለውን ታስተውሳላችሁ ኢያሱ አቤት ሃሌሉያ የጸናህበት ነገር አሁን ሊገለጥ ነው አለው ኡ አሜን በኢየሱስ እው በነገራችን ላይ በምድር ላይ ተደርጎ ማይታወቀው ተአምር የተደረገው በኢያሱ እንደሆነ የሚያቀሰው ታ ከሙሴ የሚበልጥ አዎ ማይታሰብ ዩኒቨርስን ቀጥ ያደረገ ሰው ነው ኢያሱ ባህር ከፈለ እንዳይመስል እሳት ያወረደ እንዳይመስል የሆነ ነገር ያደረገ እንዳይመስል ተራ ምድራዊ ነገር አይደለም ያደረገው ዘሆን ዩኒቨርሱን ለሶስት ቀን ቀጥ ይበላል አሁን በቃ ዛሬ በኢየሱስ አንተ ባየህበት ልክ በጸናህበት ልክ የሚገለጥ ክብር እኮ በኢየሱስ ስም ካየው በላይ ከሰማው በላይ ነው ኢያሱን እዚህ አይደል በቃ እኔ ይሄንን አምላክ አውቀዋለሁ አይቼዋለሁ ጸንቼ ያየሁት ነገር ነው አለ ስለዚህ እኔ ሁሉ ከዚህ በፊት ሙሴ ያደረገው ማድረግ አልፈልግም አለ ፀሐይ አቤት ቃጥባይ ዘሆር ሲስተሙ ጸጥ በጣም የገረመኝ ነገር ሲስተም ጸጥ ብሎ ራሱ አንተ እግዚአብሔር እኮ ይሁን ያለውን ቃል እኮ ነው ይሻሩ አልሰማችሁም ይሁን አሁንም አልሰማችሁም ወራትን ቀናትን አመታትን ዘመናትን ይለዩ ዘንድ ዘጻት ዘፍጥረት ምዕራፍ 1 ቁጥር 4 ላይ ቁጥር 14 ማለት ምዕራፍ 1 ቁጥር 14 ላይ እኮ ወራትን ወቅቶችን አመታትን ይለዩ ዘንድ በሰማይ ብርሃናትና ከዋክብት ይቀመጡ ብሎ ፀሐይና ጨረቃን ያስቀመጠበት ነገር ሙሴ እንደዚህ አለ አይ ከዚህ በኋላ እኔ ዘመንን አቆማለሁ ወቅትን አቆማለሁ ሲዝንን አቆማለሁ አረ በኢየሱስ እግዚአብሔርም ደግሞ ሰማው ኢያሱ እኮ እንደዚህ አላለም ጌታ ሆይ ይሄን ጦርነት ምን ትላለ ፈቃድህ ቢሆንና ብንኖር አይለም ያለ አሜን ማለት እንደሱ አይደለም ያለ አሜን በለማተ ፈቃዱን የሚያቀሰው እግዚአብሔርን ያታልልም አናሱ አታላይ ነው የሚገርም ነገር ወንበዴ ነው በጣም ተዘጋጅቶበት ሽንጡን ገጥሮ በቃ እግዚአብሔር እኮ በቃ የለውበትም ቢለው ኡይ ብሎ የሚያረክሰው እንላል ብንኖርና ፈቃዱ ቢሆን ከዚህ ቀን ሰርግ ይኖረናል ይላል ያን ቀን አይሆንም ቢለውስ በጢም ነው የሚተክል እና ሰውን እንደሚያታልል እግዚአብሔር ሊያታልል ይሞክራል ሰው አንተ አይኔ ከፈት በኢየሱስ ፈቃዱ ቢሆንና ብንኖር ያ ቤት የሰራነውን ቤት ልናስመረቅ በዚህ ቀን ጠርተናችሁ አለ አይ እግዚአብሔር ያን ቀን እኔ በቃ ፈቃድ ይስላል ሆነ ቤቱን ደርምሽዋለሁ ቢልስ ኡይ ፈቃድ ወለም ሰይጣን ተዋግቶን ይላል ወንድም ፈቃዱን የሚያቀሰው እግዚአብሔርን ያታልም አሜን የፍቃዱን ዕውቀት መልስኪ አይኔ ከፈት አሜን የፍቃዱን ዕውቀት ድገምልኝማ የምኑን ዕውቀት የማንን የእግዚአብሔርን የአምላክን የመለኮትን የሕያው እግዚአብሔርን የፍቃዱ ዕውቀት አውቅ ዘንድ መንፈስና ጥበብን ተሰጥቶኛል አሜን ደግሞም ትጉ ተባለ ምን የፍቃዱን ዕውቀት በመንፈስ በጥበብ በመንፈሳዊ ጥበብና አምሮ ሁሉ ይሞላባችሁ ዘንድ አሜን የምን ዕውቀት የፍቃዱን ዕውቀት በመንፈሳዊ ጥበብና በመንፈሳዊ መረዳት ምን ይልባችሁ ዘንድ ይሞላባችሁ ዘንድ ሃሌሉያ ከሰማው ቃል የተነሳ አለ ጌታ ኢየሱስ እናንተ ንጹሃናችሁ ከምን ሰማይን ሰምታችኋል አለ ያልተበረዘ ምንም ማኒፕሌሽን የሌለበት አሜን ለሆነ ጥቅም ሳይሆን ለእግዚአብሔር ክብር ለማብቃት የሆነ ድምጽ ሰምታችኋል አለ ስለዚህ ከሰማችሁት ቃል የተነሳ ምንድናችሁ ንጹሃናችሁ ታንክ ዩ እግዚአብሔር ቃል ይቀድሳል እግዚአብሔር ቃል ይለያል ሁለት አፍ ካለው ስለታም ሰይፍ ልጅ እጅግ ምን ያለ ነው ለዚህ ነው ስናገረው
የሚሆን ነገር እንዳለ እርግጠኛ ነኝ። ለምን እማቀው አንድ ነገር አለ። ቃሉ ማን እንደሆነ አቃለሁ። አሜን። ድምጹ ማን እንደሆነ አቃለሁ። ሲናገረኝና ሲያሳስበኝም ለምን እንዳሳሰበኝ በዚህ ወቅት ለምን ለኔ ለእናንተ እንድናገር እንደሰጠኝም አቃለሁ። አሜን። እግዚአብሔር ወቅት አለው። አሜን። አቤት። ነገር የሚቀይርበት ወቅት አለው። ነገር የሚሰራበት ወቅት አለው። የሁሉም ለሁሉም ነገር የሚያደርግባቸው እንትን አይደለም። እና አንዳንዱ ሰው ዝም ብሎ ገና እንትን እንዳለ እንሽላሊት የሚመስል እንዳለ መወለድ የሚፈልግ ሰው አለ። ታውቃላችኋል? ጽንስ እንደተጸነሰ እንሽላሊት የሚመስል አይታችኋል? አይታችሁ አታውቁም? ሰው እኮ እንሽላሊት ነው። አያስቅም? ምነካ እውነቴን እኮ ነው። ማህፀን ላይ እኮ ሰው እንሽላሊት ነው። አይታችሁ አታውቁም እንዴ? እንሽላሊት እኮ ነው ይመስል ጅራት ያለው ምናምን ነገር አይታችሁ። እና እንሽላሊት እንደሆነ ካልተወለድኩ ሉጣ ሉጣ አራታው እንሽላሊት ነው ብለው ይገሉዋል። ዝም እንደበላ ነው የምትኖርተው። ስጋ ብርቱካን መብላት ይቀርብሃል። ተው። አሜን። አልሰማም? እና አንዳንዱ ሰው መንፈሳዊ ነገር እንሽላሊት እንዳለ ካልወጣው ብሎ ሲወጣ ደግሞ እንሽላሊት ነው መቀጠል አይቻልም። በኢየሱስ ስም እውነተኛ ልጅ እንደዚህ ይላል፣ አልለቅም፣ ማህፀኑን ረግጦ አልወጣም። አሜን። ቆይ ማደግ እፈልጋለሁ፣ አየሩ አይመቸኝም፣ 9 ወር ይሁነኝ። አሜን። ይዝ አንተ አሜን። እየቀለድኩ ማወራ እኮ ቁም ነገር ነው። አሜን። ደግሞ እኔ ያለውም የቀለድኩ። አሜን። ጌታ ሊያስቅ ፈልጎ ነው በጌታ በኢየሱስ ስም። ምክንያቱም ያን አልወደውም ሰው ሲያደርገው ራሱ ያበሳጭኛል። ስማኝማ በጌታ በኢየሱስም ከምሬ እኮ ነው የምነግርህ፣ ማህፀን ላይ እንዳለ ነቅንቅ አልለቅም ይላል፣ አልወርድም። ምን 9 ወር ይሙላኝ፣ ተው ሳልበስል አልወጣም ይላል። አሜን። አቤት ማለት ያለብህ እሱ ነው። ሳልበስል አልወጣም። አሜን። ሳልመጥን አልወጣም። የውጩን አየር የሚቋቋም ሳምባ ሳይኖረኝ፣ የውጩን አየር የሚቋቋም ልብ ሳይኖረኝ፣ የውጩን አየር የሚቋቋም አጥንት ሳይኖረኝ አልወጣም። ምክንያቱም የውጩ አየር ይገለኛል። ስማኝ፣ ለምን ለሞት ትፈጥናለህ? ለምን ለመሰበር ትፈጥናለህ? በሕይወትህ ለምን ለመኮላሸት ትፈጥናለህ? ለምን ለመጨንገፍ ትፈጥናለህ? በጌታ በኢየሱስም ረጋ በል። በጊዜው እግዚአብሔር ይገልጣል። መውጣት ደግሞ አይቀርም። አሜን። ምን አይልም? አይቀርም። የተጸነሰ ይወለዳል። ምን አልኩ? የተጸነሰ ምን ይላል? የተጸነሰ ምን ይላል? ኢየሱስን እኮ ሊያስቸኩል ትፈልገው ነበር ወንድሞቹ። በጣም የሚገርም ነገር፣ በጣም መጠንቀቅ አለብህ። በጣም ድምፅ አደገኛ ነው ጎበዝ። ጌታ ኢየሱስ ከወንድሞቹ መካከል ዝም ብሎ ሲኖር ማንም ምንም አላለም። ወንድሞቹ ምንም ብሎ ታያውቁም። ምንም 30 ዓመት ሙሉ አላጽዮን እንጨት እየፈቀፈቀ አንድ ሰው ምንም ተናግሮ ታያውቅም። ድንገት መንፈስ ከገባበት በኋላ ለተፈጠረበት አዲስ ነገር ሆኖ ለተገለጠበት ቃል ስጋ ሆኖ ለወጣበት ህይወት ሲወጣ ወንድሞቹ ማፌዝ ጀመሩ። ከዛ እንዲሁ አሁን ሰው ሊገለጥ ፈልጎ ይደበቃል፣ ለምን አትወጣም ማለት። ይሄ የእናንተ ጊዜ ነው፣ የኔ ጊዜ አይደለም ማለት። ተገልጦ መውጣት የማን ጊዜ ነው? የኔ ጊዜ አይደለም ማለት። ተጠንቀቅ። ሰዎች ሊያጣድፉ ይፈልጋሉ። እንትንማ ቢሆን ቅባትማ ቢኖርብህ እግዚአብሔርማ ከአንተ ጋር ቢሆን ኑሮ እግዚአብሔርማ ይባርክ ነበር፣ እንደዚህ ያደርግ ነበር፣ ነገር ግን ይለውጥ ነበር። ታዲያ የታለ ምናምን። አንተ ተረጋጋ፣ ያንተ ጊዜ ነው። ሂድ ብላ ጠጣ እንደፈለገውን። የኔ ጊዜ ገና ነው። አሜን በል። በእኔ ጊዜ ማንም አይቀድመኝም። ምን አልኩኝ? በእኔ ጊዜ በኢየሱስ ማንም አይቀድመኝም። እግዚአብሔር ከአንተ ጋርማ ቢሆን ኑሮ የታለ ምናምን። ቶ አንተ እንደፈለገውን መዝናናት ይፈልግ፣ ተዝናና የፈለግከውን አድርግ፣ ሂድና እንደፈለገ እንደዚህ ብሎ ግን ጌታ ኢየሱስ ክርስቶስ ይላል፣ ወጣ ይላል። አሜን። ወጦ እየተፈለገ እኮ ነው። እየተፈለገ እያለ በግልጽ ያስተምራል። አሜን አትልም? ሪሲቭ አድርግማ መንፈስ አለ። አሜን። እኔ በል እስኪ የኢየሱስ ሪፍሌክሽን ነው ይበል፣ እስኪ የኢየሱስ ነጸብራቅ ነው ይበል። ስለ ኢየሱስ ሲወራ እኮ ስለ ሌላ ሰው አይደለም የሚወራ፣ ስለ አንተ ነው የሚወራ እኮ። በአንተ ላይ ሪፍሌክት የሚያደርግ ህይወት እኮ ነው የሚወራ። ከዛ ኢየሱስ ወጣና እየተናገረ እያለ እንዴ የሚፈለገው ሰው አይደለም እንዴ አሉ። በግልጽ ይናገራል፣ አይፈራም አሉ። አሜን። ምን አይልም? አይፈራም። ከዛ ሊይዙት ሲመጡ ይላል በመካከላቸው ጣ ጣ እንዲህ እንዲህ እያለ ተሽሎክልኮ ሄደ እኮ አይደለም፣ ተደበቃቸውም አይደለም። አሜን። አይኔ ከፈት። አቤት አቤት። ግጥም ያለ ህዝብ መካከል በየት ይኸው፣ ግልጽ ላድርግላችሁ፣ በመካከላቸው የሚለውን በእነሱ ሰውነት እንደዚህ ተዘጋግቶ እያለ በአንዱ ሰው በዚህ ብርግድ አድርጎት በዚህ ውጥት በዛ ሰው ባለው ብርግድ እያደረገው አቤት፣ ምን ነካ? ሪሲቪት ዋ በጌታ በኢየሱስ ስም።
እስከምትሆን የሚሆንብ ነገር አለ። አንድ ሚስተር ነግሬያችኋለሁ፣ እስከምትሆኑ የሚሆንባችሁ ነገር አለ በየከዚህ በፊት ነግሬያችኋለሁ። ክርስቶስ ኢየሱስን የኢየሱስ ክርስቶስን መገለጥ ወይም ደግሞ በሙላት እናንተ የእግዚአብሔር ልጅ ሆናችሁ የምትወጡበትን ፍጥረት የሚጠብቃችሁን ህይወት እስከምትሆኑ ድረስ እሱን እየተጠባበቃችሁ እያለ ያንን ህይወት የሚገልጥ አንዳች የጸጋ ስጦታ አይጎድልባችሁም። ምን ማለት መሰለ? ኢንስታንት ያንን ሙሉ ህይወት ባትገልጠው ድንገት መጥቶ አንድ ቀን በሰው መካከል ልታልፍ ትችላለህ። ምን ነካ አንተ በየፈለ ነገር ግን ያልሆንከው ነው፣ ገና ያልተገለጠው ነገር ግን እኮ ዘሩ አለብህ። አዲስ ሰው የሆንክበት እኮ ስፒሪት ዓለም እኮ ካንተ ጋር አለ። እና ግን አንተ ሳትፈቅድ አምሮ ሳይሰለጥን ነፍስ ሳይዘገየ እኮ ስለነፍስ ነው። ይሄ ህይወት እኮ የዘገየ በነፍስ ምክንያት ነው። ምን አልኩኝ? ይሄ ህይወት እኮ የዘገየ በማን ምክንያት ነው? በነፍሴ ምክንያት ነው የዘገየ። ነፍሴ ዴሊቨር ባለመደረጓ ምክንያት ነው የዘገየ እንጂ ስጋዬ እኮ በቅጽበት ነው የሚል ስጋ በምን ነው የሚቀየር? እግዚአብሔር ቃል ይላል። በምን ስጋ በምን የሚቀይር አልሰማችሁም? በቅጽበት ክቡር ስጋውን ይመስል ክቡር ስጋችን ምን ይላል? ድንገት በቅጽበት አሜን። ስጋ እኮ በቅጽበት የሚቀይር ነገር ነው። ኢሚዲየት ድንገት። ኧረ አልሰማኝም። ዶክትሪን ውስጥ ገባ። ግድ የለም ስጋ በቅጽበት ይቀየራል ይላል እግዚአብሔር ቃል። በምን በቃ መቼ ምናምን የሚለውን ተውና ግን ፕሪንሲፕሉ ስጋ ግን ዞሮ ዞሮ መቼ የሚሆን መቼ በቅጽበት ነው ይላል። እንግዲህ አሳነገ ነገር አንድ ቀን ይሆንብሃል። ፊውቸር አላልኩም፣ የሆነ መጨረሻው ቀን ላይ አይደለም ያልኩ። ድንገት ሳታስበው ወንድሜ በኢየሱስ ብትሰማኝ ነው የሚሻል። ለአማኝ ብቻ የሚሆን ነገር ነው። ድንገት የሆነ ሰው ሊገል መጥቶ ወይም የሆነ ነገር ድንገት አንተ እየተርበተበትክ እያለ ድንገት እኮ ነው። ድንገት ራስክን ታጠዋል። ሪሲቭ ኢት ብትቀበልም ድንገት ወይ የመኪና አደጋ ሊሆን ይችላል፣ ወይ ሳምቲንግ ነገር ላይ ድንገት ያ ቅጽበት መጥቶ አንተ ላፍ አድርጎ ስትመለስ ስትነቃ ሌላ ነህ። ምን ሆኜ ነበር ስትል እንጃ፣ እኛም ማናቀን ብቻ ነገር እናቃለን። መኪና በአንተ በኩል አለፈ፣ አንተ ግን ምንም አልሆንክም። አንተ ግን ቁመ ተገኘ። ምን ነክቶ ስትል እኔ ነኝ። አሜን። ከስንት አደጋ እግዚአብሔር አውጥቷል። ሰው ሁነ እኮ አትወጣም ነበር። አይኔ ከፈት። አሁንማ አይኔ ከፈት። ሰው ሁነ እኮ ከዛ አደጋ መውጣት አትችልም ነበር። ከዛ አደጋ የወጣው በቅጥበት የሆነ ነገር ሆኖብህ ነው። ነገር ግን ተመልሰህ እዛ ቦታ ጊዜው ስላልሆነ ተመልሰህ ትገኛለህ። ሰማኝ። ለምን እስከዛ ድረስ አይጎልብህም ተብሏል። አይጎልብህም። ዛሬ በኢየሱስ ስም ይኸውልህ፣ ያለ አንዳች ኪሳራ፣ ያለ አንዳች እጥረት፣ ያለ አንዳች ጉድለት፣ ያለ አንዳች በሽታ የምትኖርበት ፐርፌክት ሲዝን አለ። ነገር ግን ያ ሲዝን እስከሚገለጥ ግን ድንገት እግዚአብሔር ባዶ እጄን ነኝ ባልክበት ሰዓት የሚያስፈልግ ነገር ድንገት ሪሲቭ ኢት ለትሞት ነው ተብለ ያለ ድንገት አሜን። ለአለቀለ በቃ እኔ በቃ ያዘኝ መም ሳየው ሰዎችን ሁሉ የገደለ አይነት ይመስለኛል ምናምን ብለ የተንቀጠቀጥክ ያለ ድንገት አሜን። ድንገት ምንም በማይታሰብ ሁኔታ ድንገት። ከዛ ተነስተው ወቅት አረጋል። ምን ነው ስትባል እስከምታገኘው ድረስ አይጎልብህ። አሜን። ስማ አሁንም በኢየሱስ ስም ምን እስከምትለው ያንን ክብር እስከምታገኘው አሁን ምን አይልብህም አይጎልብልም። አለቀልኝ፣ ተዘጋ፣ ጠፋ ስትል ድንገት እግዚአብሔር ድንገት በኢየሱስ ስም አይጎልብህም። ፋይናንሻሊ ዊ አር ብለስድ አሜን። ተባርከናል የሚለው ቃል ራሱ አይመጥነኝም። ምክንያቱም ብልጽግናን የሚያስተዳድር ሰው አይባረክም። አልሰማኝም? ዘ ሆል ዩኒቨርስ ሁሉ የኔ ነው። እኔ ነኝ እኮ እንዳስተዳድር የተጠራው። ወርቅ፣ ብር፣ ዋቴቨር። ይሄን ሰውኜ እያለ ወደዚህ ነገር እስከምመጣ ግን አሜን፣ እዚህ ደረጃ እስከምደርስና እስከምገለጥ ምን አይጎልብኝም? ምንም ነገር አይጎልብኝም በኢየሱስ ስም። እና ግን የሚመጣ ግን በአንተ አእምሮ ፈቃድ አይደለም። አሜን። ክሮን ባረክበት መጠን ድንገት አንድ ቀን አሜን ድንገት ቶ ያደረግና አስደነገጠኝ ጌታ ብለህ አልቀሰ ምናምን። ግን መቀጠል አለብህ። ችግሩ እሱ ጋር ነው። ሁሌ ያዝናለሁ፣ ነግሬያችኋለሁ። ሁሌ በጌታ ፊት በጣም የሚያሳዝኑኝ ሰዎች ልንገራችሁ፣ በሚያገኙት ነገር የሚታጠቡ ሰዎች ያሳዝኑኛል። እጥብ በቃ እጥብ፣ የሆነ አፖርቹኒቲ ይመጣል፣ እጥብ፣ የሆነ ነገር ይመጣል፣ እጥብ። ምን ያደርግልሃል? ምን ያደርግልሃል? አሜን። እግዚአብሔር በቃ የተትረፈረፈ ገንዘብ ሲሰጥ ገንዘቡን ይዘ ለሶስት ወር የሆነ ቦታ በቃ አሸሸ ገዳሚ የምትል ከሆነ ምን ይጠቅማል? ምን ያደርግልሃል? ብር ስታገኝ ዘመዶች ትዝ የሚሉ ከሆነ፣ ብር ስታገኝ ጓደኞች ትዝ የሚሉ ከሆነ፣ ብር ስታገኝ የምትጋብዛቸው ሰዎች ትዝ የሚሉ ከሆነ ምን ይጠቅማል? አሜን። ብር ስታገኝ ግን
በያስከው አሜን ተመለሰ ወደ እግዚአብሔር ዓለም ማይጨምር ከሆነ አሜን አልሰማኝ ቢሆነ የእግዚአብሔር በረከት ሲመጣ ያ በረከት ምን መሰለ ያረግም ይገባ ከእግዚአብሔር ጋር የምትገናኝበት ሌላ ምቹ ሁኔታ ለመፍጠር ያለበት ሌላ ምቹ ሁኔታ ምክንያቱም ከዚህ በፊት ያላገኘው ምቹ ሁኔታ የሚፈጠር ቤት ስትሰራ ቤቱ በቃ አቃሽቶ ምናምን ለሰው ለማሳየት ከመከር ልክ ሞር እንደገና በእግዚአብሔር ዘንድ ጊዜን መታሳረፍበት ጊዜን የምትወስድበት ነው ሊሆን የሚገባ የሆነ ነገር ሲሆን እንደገና ከዚህ በፊት ከነበርከው ግንኙነት ይልቅ ከእግዚአብሔር ጋር ያለ ፌሎሺፕ የሚጠነክር ነው መሆን ያለበት ሰው ግን እንደዛ አይደለም ትዳር ስትይዝ ትዳር የሚጠፋ ከሆነ ምን ይሰራልሃል ለዘላለም ይቀርብሽ ይላል ቁመ ለምን አትቀርም ለዘላለም አሜን አትልም እንዴ እውነቴን እኮ ነው የምነግርህ ምን ያርግልሃል ትዳር ማዝ ወደ ክርስቶስ ክብር እንደገና ካነስጠጋ እንደገና ሞር እግዚአብሔርን ከዚህ በፊት ነክተው ከመጣቀው መጠል ወደ ሌላ መጠን ካልጨመረ ብቻህን የነበርክ ሰው ብቻህን ጸልይ ታነብ የነበርክ ሰው ከዛ ትዳር ካያስክበት ህይወት ውስጥ እንደገና የምታነብበት ጊዜ አሜን በኢየሱስ ና ጌታ ዛሬ ያገኛችኋል እውነት እግዚአብሔርን ቢዩአሉ ያለ ፍቃዳቸው እንኳን ቢሆን በጥዋቱ ያልኩት ነው ያለ ፍቃዳቸው እንኳን ቢሆን ጌታ ሆይ አስገደደ ይሄንን የሰጠኝን የሰማኝን መንፈስ ታስገባባቸዋል አሜን ምን ያደርግልሃል ስታበላ ውለህ ብታድር ስታጠጣ ውለህ ብታድር ስትለብስ ውለህ ብታድር ስትቀይር በየቀኑ አዲስ በየቀኑ ስትለብስ ምን ይጠቅማል ያ ሁሉ ነገር ከእግዚአብሔር የሚለየኩ ምን ያደርግልሃል ምንም አይጠቅም ነገር ግን አባት ይባረክ ስለገባ ሳይጎልብ እግዚአብሔር ያረጋግላል እኔ ስለናንተ ሁሉ ጊዜ የምለምነው ነገር ልንገራችሁ በፊት ነግራችኋለሁ በቃ ሰው ሲቀጣ ራሱ ደስ ይለኛል ግን ከሆነ ጊዜ በኋላ ግን ትክክል አይደለም ማልኩ ነው ነው ጌታዊ ሳይቸገሩ ይማሩ አሜን ሳይቸገሩ ምን ይባሉ ተቸግረው ከሚማሩ ልቅ ዘንጠ ይማሩ አሜን አጥልም ያለው በድነት ከመማር በብልጽግና መማር ይሻላል አሜን አጥቶ ከመማር ይልቅ ተትራፍርፎ መማር ይሻላል በጌታ በኢየሱስ ጠውልጎ ጨልሞ ነገር ተበላሽቶ ከመማር ይልቅ ለምለሞ መማር ይሻላል አሜን እግዚአብሔርን በልሲ እግዚአብሔርን በበረከት እለማመደዋለሁ አሜን ሰውነትን ማስለመድ የሚያስፈልገው ነገር አለ ሰውነት ለስጋዊ ነገር ወይም ለስፖርትና ለዚህ ራስ ለመገንባት ማለማመድ አለ በሎሽን በኮስሞቲክስ በተለያየ ነገር ተቀብቶ ጃኩዚ ምናምን ሰውና ማስተጠሙ ለምለሞ መውጣት ለሰውነት ለጥቂት ይጠቅማል ለጥቂት ይጠቅማል ግራት ለጊዜ ይጠቅማል እግዚአብሔር መምሰል ግን ለብዙ ይጠቅማል አሜን ድንገት የሚቀየርኩ ክብር አለ እርጅናን እኮ የሚያለመልም ጃኩዚ ተቀብተ ምን ብለ የሆነ ነገር ተረገ የሆነ ነገር ገብተ የማይመጣ እኮ ግሎሪ አለ አሜን አረ በኢየሱስም በዛ የማይመጣ ነገር ግን በመለኮት ክብር ምን ይሚል በኢየሱስም አማናኝማ ያው እግዚአብሔር ምስክሬ ነው እኔ በዚህ በ10 አመት አገልግሎቴ ፊታቸው ሲቀየር ያዩዋቸው ሰዎች አሉ አጥንታቸው ያው እግዚአብሔር ምስክሬ ነው 1 2 3 ብዬ መጥራት ይችላሉ ቆዳቸው ሲቀየር ያዩዋቸው ሰዎች አሉ አጥንታቸው ቅርጻቸው ሲቀየር ያዩዋቸው ሰዎች አሉ አይናቸው ሲቀየር ያዩዋቸው ሰዎች አሉ አሜን ማንም እጅ ጭኝ ጸልይ አይደለም ቃል ይሰማሉ ለምንም ይወጣሉ እና የሚገርም እነሱ ራስዎ ያውቁትም አንዳንዶቹን እጂ በጣም ይደብረኝ ግን ታስተውሳለ እዚ ቸርችት በጣም እንት መስ እንደነበር አው በጣም ይገርማል እኮ ነው እኮ ና አሜን በላ የቸርቹ ጉዳይ እንደመስለ የሰማው ቃል አሜን በኢየሱስ ምን ያልከው ቃል አማነኝማ እንደዚህ ማንበብ አቅቶ በመነጽር ታነብ የነበርክ ሰውዬ ሪሲቪት ከዛ ድንገት በቃ ሃሌሉያ አምላክ እግዚአብሔር አይነን ይዳድስ ነው ማለት የለም ጌታ አይነን ይዳድስ የለም አይነን ያለምለም የለም አንድ ቀን ለታነብስል አ ምን ወኝ ነው ትላል እኔ ግን በልስኪ እከብራለሁ በልማ ዛሬ ያገኘኝ መንፈስ ለዘላለም ይተክለኛል በኢየሱስ ስም አሜን የሙጥኝ በማለት የምደርሱበት ክብር አለ እኔና እናንተ ከዚህ ዓለም አይደለንም አሜን ስለዚህ በረከትን የፈለግነው ከዚህ ዓለም ሰው ጋር ለመወዳደር አይደለም ተፈጥሯችን ስለሆነ ነው ጤንነትን የፈለግነው በሽታ ስለሚያስቀየን አይደለም ተፈጥሯችን ስለሆነ ነው አሜን ሞትን እንብያለው ህይወትን የፈለግነው ተፈጥሯችን ስለሆነ ነው እርግማንን እንብያለው
ስላሰቃየን ስለፈራ ነው አይደለም ተፈጥሯችን የንጽህናና የቀደስና ደግሞ የእረፍት ስለሆነ ነው እንዴ አንተ ከየት ነው የሰማው ግን እግዚአብሔርኮ ኖ አለ ለምን እረፍት እንዲሆንላችሁ እንዴ እግዚአብሔር የእረፍት አምላክ እንጂ የስቃይ አምላክ አይደለም ስለዚህ እግዚአብሔርን ህይወት ለመኖር ተጠርተናል አሜን የማንን ህይወት በርሱ ህይወት ደግሞ ምን የለም ሐዘን የለም ሞት የለም ድህነት የለም ጉስቁልና የለም አሜን እንግዲያስ ብሉስኪ እንግዲያስ ብሉ መንገዴን አጠበጥባለሁ ይኖ ማጠብጥ ሳቋርጡ ግን የተረጋጋ ሳትሮጥም አቤት ሳትሮጥም ነገር ግን ረጋ ብለህ የምትሄደው መንገድ ነው አንዳንዱ ቋንቋ የሰሜን ቋንቋ ነው መሰለኝ አሜን እንኳንም የሰሜን ሆነ ዛሬ በሉስኪ ዛሬ ድገሙስኪ ዛሬ እስኪ ዛሬ በሉ ዛሬ ድገሙስኪ ዛሬ እንደገና በሉማ ዛሬ ዛሬ እንደገና ውሃ ጠጣሁ አሜን የሆነ ደርቆ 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 ውሃ ጠጦ ይከረመ ዛፍ ታቀላጭ ዛሬ በኢየሱስም አሁንም እስኪ ዛሬ በሉ ከጠጣሁት ውሃ የተነሳ የደረቁ ቅርንጫፎቼ ይለመልማሉ ፍሬ ያፈራሉ የደረቀ የህይወቴ ክፍል ዛሬ እንደገና ህይወት ይዘራል በኢየሱስ ስም ከሰማሁት ቃል የተነሳ ዛሬ እንደገና ሌላ ቅርንጫፍ ሌላ ልምላሜ ሌላ ፍሬ አፈራለሁ ሃሌሉያ በኢየሱስ ስም ሰይት እንደሩት በኢየሱስም ዛሬ በሉትማ ዛሬ በልማ ባፍቃል ብትያዛሻልም እንዴ በኢየሱስ ስም ዛሬ በልስኪ ዛሬ አይቸው ማላቀው የህይወቴ ክብር ይመጣብኛል ዛሬ አይቸው የማላቀው የከበረ ፍሬ በህይወቴ ይገለጣል ዛሬ ይጀምራል ዛሬ ይበቅላል ዛሬ ይታያል መንፈስን ሰምቻለሁ ቃሉን ሰምቻለሁ ህይወትን ሰምቻለሁ የክብር ድምጽ ሰምቻለሁ እከብራለሁ እግዚአብሔር ሰማ አሜን እስክትል እየጠበቅኩ ነበር እግዚአብሔር አለ እስክትል እየጠበቅኩ ነበር አሁን ግን ሰማው ተናገርከው ያስኩ ይሆን በኋላ በኢየሱስ ስም ያማጣችሁት ነገር ዛሬ በኢየሱስ ስም የፈለጋችሁት ነገር የነፍሳችሁ መሻት በኢየሱስ ስም የልባችሁ መሻት ነፍሴ ሆይ እግዚአብሔርን ባርኪ አጥንቶቼ የተቀደሰ ስሙን ባርኩ የልብሽን መሻት የሚሰጥሽ በሽታሽን የሚፈውስ ኃጢአትሽን የሚቀር የሚል ሃሌሉያ